ውድ የህይወት ቲቪ ተከታታዮች እንደምን ከርማችኋል? ይህ ከህይወት ቴሌቪዥን የሚተላለፈው ወቅታዊ ፕሮግራማችን ነው። ህይወት ወቅታዊ ከአሁን ሰዓት ጀምሮ ይቀጥላል። እንግዲህ ቤተ ክርስቲያናችን በተለያዩ አቅጣጫዎች በተለያየ ፈተናና ችግር ውስጥ እንደምትገኝ ይታወቃል። በዘመናት መካከል እግዚአብሔር መልካም ያደርጋል። መከራ ፈተና የቤተ ክርስቲያን አክሊል ነው እና እኔ አዘጋጅ ሽመልስ ኃይሌ ከባልደረባዬ ከዳዊት ጃራ ጋር አብሬያችሁ ቆያለሁኝ። የትም እንዳትሄዱ ከኛ ጋር ሁኑ። ዳዊት እንደምን ከርመሃል? እግዚአብሔር ይመስገን። ሽመልስ እንዴት ነህ? እግዚአብሔር ይመስገን። እንግዲህ ክረምቱ ትንሽ ጫን ጫን እያለ ነው። የክረምቱ ስሜት አለ። ያው በጣም ብርዱ አለ፣ ዝናቡ አለ። በዛ ላይ ደግሞ እንግዲህ የሚሰሙና የሚታዩ ነገሮች በጣም ከባድ ናቸው። እግዚአብሔር ግን ቤተ ክርስቲያንን ይረዳል ብለን እናስባለን እና ዛሬ በህይወት ወቅታዊ ዝግጅታችን ላይ የተለያዩ ርዕሰ ጉዳዮችን እንዳስሳለን። እንደው ለውድ አድማጭ ተመልካቾቻችን ለመግለጽ ያክል በጎፋ የደረሰውን እጅግ አሰቃቂ የሆነ የተፈጥሮ አደጋ የምንዳስስበትና የቅርብ ጊዜ መረጃዎችን የምናሳውቅበት ይኖራል። ከሱ ጋር አያይዘን እንግዲህ በአክሱምም ባለፈው የሆነውን ችግር ግልጽ ነው። ከዛ ውጭ ደግሞ የቤተ ክርስቲያናችን ጉምቱ አባት የወንጌል አርበኛ የነበሩት አባባ ዩኤል ፋጌም ወደ ጌታ ቅፍ ተሰብስበዋል እና የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ብሔራዊ ቦርድ አስቸኳይ ስብሰባ አድርጎ በኩሪፍቱ ያሳለፋቸው የተለያዩ የአቋም መግለጫዎች አሉ። ከዛ ውጭ የኢትዮጵያ ቃለ ሕይወት ፕሬዚደንት የዶክተር ጣሰው ገብሬ አቋም መግለጫና እሳቸውን ተከትሎ ደግሞ የኢትዮጵያ ወንጌል አማኞች ካውንስል የሰጠውም የአቋም መግለጫ አለ። እነሱን እንዳስሳለን። በመጨረሻ ላይ ደግሞ የኢትዮጵያ ወንጌላውያን ዘማሪዎችና ሙዚቀኞች ማህበር ስለ ኩሪፍቱ ማዕከል የሰጡትን ሀሳብም እንዳስሳለን እና እንግዲህ እስቲ እጅግ አሳዛኝ ከሆነው እስካሁንም ድረስ ከልባችን ካልወጣውና መላውን የኢትዮጵያ ሕዝብ ካስደነገጠው በጎፋ ዞን በገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ የደረሰ የመሬት መንሸራተት አደጋ አለ እና ይህም በተመለከተ እስቲ እንግዲህ ያለውን ነገር እንወያይ። እሺ ሽመልስ አመሰግናለሁ በጣም። እንግዲህ ያለፈው ሳምንት አንተ እንዳልከው ከክረምቱ ጋር ተያይዞ በጣም ብዙ ነገሮች ሀፕን ሲያደርጉ ነበር። ተከታታይ የሆኑ በተለይ ደግሞ ቃለ ሕይወትን ኮንሰርን የሚያደርጉ ነገሮች በጣም ብዙ ነገሮች ሲፈጠሩ ነበር። ያለፈውን ሳምንት ያሳለፍ ነው። ባለፈው ሳምንት ከተፈጠሩ ክስተቶች መሀል አይ ቲንክ የእኛ ልብ በጣም በብዙ መልኩ ያሳዘነው የነበረው በጎፋ የተከሰተው የተፈጥሮ አደጋ በጣም የብዙ ሰዎችን ሕይወት የቀጠፈ እንደነበረ ሁሉም ኢትዮጵያዊ በሀገር ውስጥም ከሀገር ውጭም ያሉ ሰዎች ሁሉ ሰምተውታል። እሱ ብቻ አይደለም፣ የሀገር ውስጥ ሚዲያ ብቻ ደግሞ ሳይሆን የውጭ ሚዲያዎችም እንኳን ሳይቀሩ በጣም ብዙ ሽፋን ሰጥተውት በጣም ሲዘግቡበት የነበረ ክስተት ነበረ የተፈጠረው እና እስቲ ስለ ክስተቱ ስናነሳ ሽሜ የተከሰተው በሶስት ዙር ነው ይሄ አደጋው ሲደርስ የደረሰው። የሰማነው እኛ ጋር ያለው መረጃ የሚያሳየው እንደዛ ነው፣ ሶስት ጊዜ እንደሆነ። የመጀመሪያው ቤት ሁለት ወንድማማች አገልጋዮች ናቸው እነሱ የቃለ ሕይወት አገልጋይ የሆኑ ሁለት ወንድማማቾች የእነሱ ቤት ነው መጀመሪያ ላይ የፈረሰው። በመሬት መንሸራተቱ ተንሸራቶ መጀመሪያ ላይ የጠፋው የእነሱ ቤት ነው። ከእነሱ በመቀጠል ደግሞ እነሱን ለመታደግ ደግሞ ሌላ በህብረት ደግሞ ሆኖ ደግሞ ሌላ ቡድን ደግሞ መጥቶ እነሱን የማዳን ስራ እነሱን የማውጣት ስራ እየሰራ እያለ ድጋሚ ደግሞ አሁንም ሁለተኛው ዙር ደግሞ የሄደበት ሁኔታ ነው ያለው። እሱ ብቻ ደግሞ አይደለም፣ በሁለተኛው ደግሞ የገቡት በዛ ያሉ ሰዎች ናቸው። እነሱን ደግሞ ለማውጣት ደግሞ ያው እንደሚታወቀው ኢትዮጵያዊ የመረዳዳት በጣም ይታወቃል ይሄ ልቡ። በዛ ልብ በመነሳሳት በጣም ብዙ ሰዎች ደግሞ ድጋሚ ደግሞ ሶስተኛው ቡድን ሄዶ ሶስተኛውም ላይም ደግሞ የደረሰውን ቡድንም መንሸራተቱ ድጋሚ ደግሞ ይዞት እንደሄደ ተመልክተናል። ቤተክርስቲያን ይሄኛው ነገር ልክ በተሰማበት ጊዜ እንዳጋጣሚ ሆኖ እኛም ደብረ ዘይት ነበርን፣ የቦርድ ስብሰባ ነበረ፣ የሀገር አቀፍ ቦርድ እዛ ላይ ሆነን ነው ይህንን አደጋ የሰማ ነው። ልባችን በጣም በብዙ አዝኖ ኢቨን ስብሰባ ማድረግ እስክንቸገር ድረስ፣ ምክንያቱም አብዛኛው የቃለ ሕይወት ማህበረሰብ ስለሆነ ያለው እዛ አካባቢ ያለው ህብረተሰብ የቃለ ሕይወት ህዝብ ስለነበረ በጣም አዝነን ስብሰባውን ለማካሄድ እስከምንቸገር ድረስ ደርሰን ነበር። እሱ ብቻ አይደለም፣ ለእነሱም እዛም እግዚአብሔር እንዲያጽናና እግዚአብሔር ህዝቡን እንዲረዳ ጸሎት ሁሉ የተደረገበት ነበር። እሱ ብቻ አይደለም፣ የቃለ ሕይወት ቤተክርስቲያንም ደግሞ መግለጫም አውጥተን ነበር። መግለጫውን መዳሰስ ብንችል
ጥሩ ይመስለኛል። የእንትኑ ይሄ የመግለጫው የተሰጠው መግለጫ ላይ ከላይ የነበረው አንድ ጥቅስ ነበረ፣ ጥቅሱን በማንበብ ብንጀምር ደስ ይለኛል። ሁለተኛ ቆሮንቶስ 1:4 ላይ ያለውን እንደዚህ ይላል፣ እርሱ በመከራችን ሁሉ ያጽናናናል፣ ስለዚህም እኛ ራሳችን በእግዚአብሔር በሚንጽናናበት መጽናናት በመከራ ሁሉ ያሉትን ማጽናናት እንችላለን ይላል። ሁለተኛ ቆሮንቶስ ላይ ያለው ቤተክርስቲያን ይሄንን ነው የመጀመሪያ መግለጫው ላይ የሰፈረው ጥቅስ ይሄ ነው። ግን በጣም በሚገርም ሁኔታ አሁን ላይ እኛ እንኳን ማጽናናት እስካንችል ድረስ ሆኗል። አደጋው በጣም ከፍተኛ ከመሆኑ የተነሳ የደረሰው ነገር ይሄ ነው ተብሎ ለማስረዳት በጣም ይከብዳል። በጣም ብዙ ሰዎች ህይወታቸውን አጥተዋል። ከአንድ ቤተሰብ በጣም ብዙ ሰዎች የሞቱባቸው ቤተሰቦች አሉ። የቤተክርስቲያን ሰብሳቢዎችን ኢቭን ያጣንበት ነው። ዘማሪዎችን ያጣንበት ነው። እና መጽናናት የሚከብድበት አይነት ሲዝን ላይ ነበር የነበረ ነው። እና እስቲ አንተ እዚኛው ላይ ምን የምትጨምረው ነገር ይኖራል? ጥሩ እንግዲህ አንተ እንዳልከው ነው። በእርግጥ በጣም ልብ የሚሰብር እኛም መጽናናት እስኪያቅተን ድረስ በጣም አገር አቀፍ ድንጋጤ የፈጠረ ነው። ይህንንም ተከትሎ የኢትዮጵያ ቃለ ሕይወት ቤተክርስቲያን የወቅቱ ዋና ጸሐፊ ዶክተር ስምኦን ሙላት የቤተክርስቲያንን መግለጫ ተከትሎ እንደገና ከቢሮቸው የሀዘን መግለጫ ቤተክርስቲያን የተሰማትን ትልቅ ሀዘን፣ የልብ ስብራት የሚገልጽ መልእክት አስተላልፈው ነበር እና እስቲ የዋና ጸሐፊውን መልእክት የተቀነጨበ ጥቂት ሀሳብ ተከታትለን እንመለስ። የኢትዮጵያ ቃለ ሕይወት ቤተክርስቲያን በአካባቢው በደቡብ ምዕራብ መሀል ቀጠና ዞና መሀል ቀጠና መቀመጫ በሆነችው በሳውላ ከተማ ዙሪያ በተፈጠረው ይህ አደጋ የእኛም በርካታ አባሎቻችን የቤተክርስቲያን መሪዎች የሆኑ አንዳንዶች ከነ ቤተሰባቸው ህይወታቸውን በዚህ በመሬት መደርመስ አደጋ ስላጡ ይሄ እኛ ቤተሰብም ጉዳት ስለሆነ ሌሎችም ወገኖች አብሮ በዚህ ጉዳት በህይወታቸው በማለፉ ጥልቅ ሀዘን ይሰማናል። እንግዲህ ዋና ጸሐፊው እንዳሉት ነው ቤተክርስቲያን ከፍተኛ ሀዘን ውስጥ ነው ያለችው። እንደገና ደግሞ በምትችለው መልክ ባላት አቅም ሁሉንም ነገር ለማድረግ ደግሞ ዝግጁ መሆኗን የታየበት ሁኔታ ነው እና እኛ ዛሬ ጠዋት እዚህ ስቱዲዮ ከመግባታችን በፊት አቶ መስፍን ሴታ ጋር ደውለን ነበርና እንደምታውቀው አብረን ነበርን። አቶ መስፍን ሴታ እንግዲህ የቡልቂና አካባቢው ቃለ ሕይወት አጥቢያዎች ህብረት ሰብሳቢ ናቸው። እሳቸው የሰጡን እጅግ ወቅታዊ የሆነ መረጃ አለ። እዚህ ስቱዲዮ እስከገባንበት ጊዜ ድረስ ያለውን አንዳንድ ነገር አለፍ አለፍ ብለን እናያለን። እንግዲህ የአደጋው ሰለባ ከሆኑ አካላት አንዱ የኦርቶዶክስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። አንድ ደብር ተጎድቶባታል። እዛ ውስጥ የአንድ ካህን የአንድ ቄስ አስክሬን ተገኝቷል። እስካሁን ሌላ አንድ ቄስ እየተፈለጉ እንደሆነ ነው እንግዲህ የህብረቱ ሰብሳቢ የነገሩን። ከዛ ውጭ ብዙ የሞተ ሰው የንብረትም ጉዳይ በጣም አልተሰማም። ሌላው የእግዚአብሔር ቤተክርስቲያን የምትባል ሚኒስትሪ ይመስለኛል ሰዎች የሞቱባት ሌላ ቤተክርስቲያን አለች። ከዚያ ውጭ በጣም በሚያሳዝን መልኩ ዳዊት እንግዲህ የኢትዮጵያ ቃለ ሕይወት ቤተክርስቲያን 5 አጥቢያዎች የዚህ አደጋ ሰለባ መሆናቸውን ነው አቶ መስፍን ሴታ የህብረቱ ዋና ጸሐፊ ነገሩን። እንግዲህ ከቡልቂና አካባቢው ቃለ ሕይወት አጥቢያዎች ህብረት ሰብሳቢ የደረሰን ወቅታዊ መረጃ እንደሚያመለክተው ኬንቾ ወይዛ የምትባል አጥቢያ አለች፣ የኢትዮጵያ ቃለ ሕይወት ቤተክርስቲያን አጥቢያ። ኬንቾ ቁጪ ደግሞ የምትባል ሌላም አጥቢያ አለች። 3ኛ ኬንቾ ሻቻ፣ 4ኛ ኬንቾ ጎዝዲ፣ 5ኛ እና የመጨረሻዋ ጎስጢ ባሉማ። እነዚህ 5 የኢትዮጵያ ቃለ ሕይወት ቤተክርስቲያን አጥቢያዎች የአደጋው ሰለባዎች መሆናቸውን መረዳት ችለናል። እና እንግዲህ እስካሁን ድረስ መሞታቸው ታውቆ አስክሬናቸው ተገኝቶ ስርዓተ ቀብር የተፈጸመላቸው 279 ሰዎች አሉ። በሚያሳዝን ሁኔታ ያልተገኙና በፍለጋ ላይ ያሉ እስካሁን ድረስ በቁፋሮ በፍለጋ ላይ አስክሬናቸው እየተፈለገ የሚገኝ 16 ሰዎች አሉ። እንግዲህ ሳምንት አልፎታል። በህይወት የመገኘታቸው ተስፋ የመነመነ ነው የሚመስለው፣ ግን ደግሞ ለእግዚአብሔር የሚሳነው ነገር የለም። በሕክምና ላይ ያሉትን እንግዲህ በሁለት ክፍል ማየት እንችላለን። ወደ ሳውላ ሆስፒታል ወዲያው የተወሰዱ ከ40 በላይ ሰዎች አሉ። በዚህ በመሬት ናዳው በደረሰባቸው ጉዳት አስቸኳይ ሕክምና ለማግኘት ከ40 በላይ ሰዎች ወደ ሳውላ ሆስፒታል ተወስደዋል።
ሌሎች በርካቶች ግን በየጤና ኬላው በየጤና ጣቢያው በየአካባቢያቸው ህክምና የተሰጣቸው እንደሆነ ነው እንግዲህ እሳቸው የነገሩን። ከዛ ውጪ በመጠለያ የሚገኙ አሉ። እንደሚታወቀው እንግዲህ ባሁን ወቅት ከተለያዩ ወገኖች እርዳታ ወደዚያ ስፍራ እየተወሰደ ነው። አንተም እንዳልከው ከውጭ ሀገር መንግስታት ለምሳሌ አረብ ኤምሬቶች ሳይቀሩ በአይነት መዳኒት የምግብ ቁሳቁሶችን አልባሳትን ይዘው መጥተዋል። የፌደራል መንግስት ደርሷል። በዛ ዙሪያ ደግሞ ያሉ የተለያዩ የሚኒስትሪያል ኦፊሰስ እንደ የተለያዩ የሚኒስትር መስሪያ ቤቶችም እየሄዱ ነው። በዚያ ዙሪያ ያሉ የተለያዩ ወገኖች እየደረሱ እንደሆነ እየሰማን ነው። እና እንደ ኢትዮጵያ ቃለ ሕይወት የአራት አጥቢያ አባሎቻችን ወደ አራት መጠለያዎች ሄደዋል። እንግዲህ በጣም በሚያሳዝን ሁኔታ የአራት አጥቢያ አባሎቻችን በአራት መጠለያዎች ውስጥ ተጠልለው ነው የሚገኙት። እና ይሄንን የሚሰማ ወገን ሁሉ ሊያጽናናቸው ደግሞም የእርዳታ እጁን ሊዘረጋ ይገባል ማለት ነው። ከዚህ ውጪ ሌላው በጣም ልብ ሰባሪ የሆነው እና ከህብረቱ ዋና ሰብሳቢ የሰማ ነው አንድ ነገር። የሻቻ ቃለ ሕይወት አጥቢያ ቤተክርስቲያን ሰብሳቢ የሆኑት አቶ ሀፊና ሀሬንጎ አስክሬናቸው ፍለጋ ቀጥሏል። ካልተገኙት 16 ሰዎች አንዱ ናቸው። እንግዲህ የአንዲት የኢትዮጵያ ቃለ ሕይወት ቤተክርስቲያን አጥቢያ ሰብሳቢ የነበሩ ናቸው። እንዲሁ ደግሞ ምክትል ሰብሳቢው ዮሐንስ አሊኦ አስክሬናቸው ተገኝቶ ግብዓተ መሬታቸው እንደተፈጸመ ዛሬ ይሄ ደርሶናል። በአጠቃላይ ወደ 8 የኢትዮጵያ ቃለ ሕይወት ቤተክርስቲያን የመሪዎች ወደ ጌታ ሄደዋል በዚህ አደጋ። እንግዲህ እግዚአብሔር በዚህ ሁሉ ውስጥ ፈቃዱ ገልጿል። የኬንቾ ወይዛ ቃለ ሕይወት ቤተክርስቲያን መጋቢ እንዲሁ አስክሬናቸው ደግሞ ተገኝቷል። የእሳቸውም እንዲሁ ስርዓተ ቀብራቸው ተፈጽሟል። እንደው አንዳንድ ነገሮችን ለማንሳት ዳዊት፣ አሁን ከእሳቸው ከህብረቱ ዋና ሰብሳቢ ከአቶ መስፍን ሴታ እንደሰማ ነው ከአንድ ቤተ ዘመድ እንግዲህ አጎት አክስት የቅርብ ዘመድ 13 ሰዎች ያለቁበት አለ። 17 28 40 ሰው ድረስ ማለት ነው። እና በጣም የሚያሳዝንና ልብ የሚሰብር ወላጆቻቸውን ያጡ ህጻናት አሉ። ትንንሽ ህጻናት አባትና እናት ሰው ለመርዳት ሄደው ቀርተው ልጆች ቤት የቀሩበት ሂደት እንዳለ፣ ሁሉም የቤተሰብ አባላት አልቀው አንድ ህጻን ልጅ ብቻ የተረፈበትም አንድ ቤት እንዳገኙ በጣም በተሰበረ ልብ ሲነግሩን ሰምተሃል። እንግዲህ ሌላው በጣም ደግሞ ልብ የሚሰብረው ሁለት ጥንዶች እናቲቱ ከወለደች እንግዲህ የሶስት ወር ህጻን ልጅ ነው ያላት እና የምታጠባ እናት ነች፣ እመጫት ነች። ያንን ህፃን ቤት አስቀምጠው አደጋው የደረሰባቸውን ሰዎች ለመታደግ ሄደው እነዚህ ሁለት ጥንዶች እዛው ቀርተዋል። ስለዚህ የሶስት ወር ህፃን ልጅ ያለ ወላጅ የቀረበት ብቻውን እና በጣም ልብ የሚሰብሩ ይሄን የመሳሰሉ ነገሮች አሉ። እንግዲህ ቤተክርስቲያናችን ትልቅ ፈተና ውስጥ ነች። ነገር ግን ደግሞ ፈተና መከራ ደግሞ ለቤተ ክርስቲያን አክሊሏ ነው። በዘመናት መካከል እንደታየው እንግዲህ የጎፋው ጉዳይ ይሄንን ይመስላል። ያው እዚህኛው ላይ ትንሽ ለመጨመር ያህል ሽምዬ፣ መግለጫውን እኛ ስናወጣ የሟቾች ቁጥር 229 ነበር ካስተዋልከው፣ እና አሁን ዛሬ ሰኞ ላይ ደግሞ ቆመን 279 ደርሷል። ይሄ ማለት ኦልሞስት መሀል ላይ 50 ሰዎች አካባቢ ተገኝተዋል። እና ምን ያህል ከፍተኛ የሆነ አደጋ ጉዳት እንደሆነ እዚኛው ላይ መመልከት ትችላለህ። በአንድ ሳምንት 50 ሰው ጨምሯል። እስቲ ያልተገኙ ሌላ 17 ሰዎች አካባቢ አሉ፣ 16 አካባቢ ሰዎች አሉ። አሁን ስታስበው የዚህኛውን አደጋ በጣም ከባድ የሚያደርገው አብዛኞቹ የቅርብ ሰዎች መሆናቸው ነው። አንድ አካባቢ ላይም ያሉ ናቸው። በተለይ ደግሞ ከአዲስ አበባ ወጣ ብለህ ወደ ክፍለ ሀገር ስትሄድ ሰዎች በብዛት የሚኖሩት አንድ ላይ ነው። አሁን አንተ ዘመዶች ካሉ ወንድምህ ከአንተ ጎን ቤት እንዲሰራ ይደረግ እና እንደዚህ በማህበረሰብ የምትኖረው አንድ ላይ ነው። ቤተሰብ አንድ ላይ መኖር ትሬንድ አለ እና ከዛ የተነሳ አንድ ቤት ውስጥ ቅድም እንደተባለው እስከ 40 ሰው ድረስ ያጣ ሰዋል እና አሁን ለኢትዮጵያ በጣም ከባዱ አደጋ እንደዚህ ነገር ታስቦበት አይደለም ወይ አስተማዋቸው አይደለም። እና ሰውን ማጣት ምን ያህል ከባድ እንደሆነ ለእነዚህ ሰዎች ምን ያህል በምን አይነት አስደንጋጭ ሁኔታ ውስጥ እያለፉ እንደሆነ በአሁኑ ሰዓት ጎፋ ላይ ያሉ ወንድሞቻችን ማሰብ በጣም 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 ከባድ ነው የሚሆነው። እሱኛው ብቻ ደግሞ አይደለም። አሁን ይሄኛውን ስራ ፍለጋውን ደግሞ ከባድ የሚያደርገው ሰዎቹ የተቀበሩት አፈር ውስጥ ነው።
ተነዱ አፈር ውስጥ ነው ያሉት እና የሰውነት ደግሞ ያው የተወሰነ ቀናት ቆየ በኋላ የመበስበስ ባህሪ አለው። ስለዚህ ከተወሰነ ጊዜ በኋላ አትለየውም ማን ይሁን ምን ይሁን ለመለየት በጣም አስቸጋሪ ነው የሚሆነው። ይሄኛው አንዱ ነው። ሁለተኛው ደግሞ አሁን ያለንበት ሲዝን በራሱ ክረምት መሆኑ ፍለጋውን በጣም አዳጋች ያደርገዋል። እሱ ብቻ ደግሞ አይደለም፣ ቦታው ይሄ በማሽን ለመቆፈር እንኳን የሚመች አይደለም፣ ለመግባት በጣም አስቸጋሪ ነው። ስለዚህ ማሽኖችን ማግኘት አልተቻለም፣ እዛ ውስጥ ለማስገባት አልተቻለም። ይሄ ማለት ፍለጋው እየተካሄደ ያለው በሰው ነው፣ በእጅ ቆፋሮ ነው። እና እሱ ምን ያህል ከባድ እንደሆነ በተለይ አሁን ሰሞኑን ስንመለከታቸው የነበሩ አንዳንድ ፉቴጆች ነበሩ ሶሻል ሚዲያ ላይ በጣም ራንት ሲያደርጉ የነበሩ። ቅድም እንደተባለው ሙሉ ቤተሰቡን አጥቶ የሶስት የአራት ዓመት ህፃን ልጅ ብቻውን ቀርቷል፣ አሳዳጊ አጥቶ። እና እሱን ፎቶ በጣም በስፋት ሰዎች ሲቀባበሉት ተመልክተን ነበር። በጣም ያሳዝናል። እና እስቲ እንደው እዚኛው ላይ ለመጨመር ያህል የቤተ ክርስቲያን ድርሻ ምንድን ነው? አሁን ህዝበ ክርስቲያኑ ምንድን ነው ማድረግ ያለበት? እንዴት ነው ከእነሱ ጎን መቆም ያለንበት የሚለውን እስቲ ምን ታስባለን? እውነት ነው እንግዲህ ጥሩ ጥያቄ ነው ያነሳኸው። መቼም ይሄ ልብ የሚሰብር ነገር ነው። መቼም ይሄ ሃይማኖትም አይጠይቅም፣ ዘርም ቋንቋም አይጠይቅም። የህይወት የሰውነት ጉዳይ ነው እና ሰውን ለመርዳት ሰው መሆን በቂ ነው። እዛ ጋር የተጎዱ የኦርቶዶክስ ተዋህዶ ቤተክርስቲያን ወገኖቻችን አሉ፣ የሌላ ቤተክርስቲያን አባላት አሉ። በዋናነት ቃለ ሕይወት ሰለባ ትሁንን እንጂ እና እኛ አሁን ጥሪያችን ለቤተክርስቲያን አባላት አይደለም፣ ለወንጌላውያን አማኞች ብቻ አይደለም። ጥሪያችን ለኢትዮጵያውያን በሙሉ ነው፣ ለሚሰሙን ለሚያዩን ኢትዮጵያውያን በሙሉ ነው። የተጎዳው ሰው ነው። አደጋ የመጣው በሰው ላይ ነው። ሰው ማለት ደግሞ አገር ነው። ስለዚህ የአገር ችግር የሚረዳው በራሱ በአገር ነው። ስለዚህ ከቤተ ክርስቲያን አባሎቻችን ጀምሮ የወንጌላውያን አማኞች ሁሉ፣ የኦርቶዶክስ አማኞች፣ የካቶሊክ፣ የሌሎችም የእስልምና እምነት ተከታዮችም አማኞች ይሄ የጋራ ሀዘን ነው፣ በሀገር የመጣ ነው እና እንግዲህ በጋራ በመረዳዳት በጋራ በመተጋገዝ እንደ አንድ እምነት ተከታይ ሳይሆን እንደ ዜጋ እንደ ዜጋም ብቻ ሳይሆን እንደ ሰው እንደ ሰው ስንሆን ደግሞ በሌላም አይደለም እዚህ በሌላ ክፍለ ዓለም ያለም ሰው እንረዳለን እና ጥሪያችን ለዜጎች ሁሉ ነው። በዚያ ስፍራ ላለ ህዝብ እንዲጸለይ ሁሉም ያቅሙን እንዲያደርግ ነው ጥሪ የምናስተላልፈው። በተረፈ ወደ ቤተ ክርስቲያናችን ስንመጣ እንደ ኢትዮጵያ ቃለ ሕይወት ቤተ ክርስቲያን እንግዲህ ፈጣን አደረጃጀት እየተፈጠረ እንዳለ እናውቃለን። ቀጠናዎች መርዳት የሚችሉበት፣ ልዩ ህብረቶች መርዳት የሚችሉበት፣ የገንዘብ አቅም ያላቸው አጥቢያዎች መርዳት የሚችሉበት፣ ባለሀብት ግለሰቦች መርዳት የሚችሉበትን ሁኔታ አመቻችተን በተማከለ መልክ የሚሆን ወይም ደግሞ በቤተ ክርስቲያን እይታ ውስጥ ሆኖ በተናጥል በአስቸኳይ ወደዚያ ተንቀሳቅሶ በመጠለያ ያሉ ወገኖችን ተጎድተው በሕክምና ላይ ላሉ ወገኖች የመድረስ ሰብአዊ ግዴታ ወገናዊ ግዴታ እንዳለብን ነው እንግዲህ መናገር የምፈልገው። አዎ ሽሜ፣ ከዛኛው በመቀጠል አንድ ወንድማችን አገልጋይ ተክሌ ከዛው አካባቢ ተወልዶ ያደገ እንዲሁም አሁን ደግሞ በሀና ቃለ ሕይወት ቤተክርስቲያን ውስጥ እያገለገለ ያለ አንድ ወንድማችን መዝሙርም አውጥቷል። በዚህ ለተጎዱ ያጽናናል ብለን እናስባለን። እስቲ እሱን ደግሞ ስቱዲዮችን ጋብዘነዋል። እሱን ሰምተን ደግሞ እንመለሳለን ማለት ነው። አዎ እንግዲህ መዝሙሩ ከስቱዲዮ እየሄደ ምንድን ነው አሁን ዳዊት ባለው ላይ መጨመር የምፈልገው አጭር መልእክት ማስተላልፎ አላያ ይዞ እና መልእክቱንም ሰምተን መዝሙሩንም ሰምተን እንመለሳለን። ሰላም የእግዚአብሔር ቅዱሳን እግዚአብሔር ሰላም ለእናንተ ይሁን። እኔ ወንጌላዊ ዘማሪ ተክሌ ይባላለሁ። የዛ አደጋ የተፈጠረበት አካባቢ የቡልቂ ልጅ ነኝ። አሁን ደግሞ የማገለግልበት ቤተክርስቲያን ሀና ቃለ ሕይወት ቤተክርስቲያን ነው እዚህ አዲስ አበባ። ያው የተፈጠረው ነገር ሁላችንንም በጣም የሰበረ ቤተሰቦቻችንን ያጣንበት እጅግ የተጎዳንበት ነገር እንደሆነ የታወቀ ነው። ስለዚህ ሁላችሁም ቅዱሳን በያላችሁበት ሆናችሁ ለሕዝባችን እንድትጸልዩልን ነው። አሁንም በጣም አደጋው በጣም ከባድ ነው። ልብ ይሰብራል፣ በጣም ልብ ይሰብራል። ስለዚህ እንደዚህ አይነት ነገር እንግዲህ በምድራችን መከሰቱ ለምን እንደሆነ እግዚአብሔር ያውቃል፣ እኛ አናውቅም።
ያለውን ሁኔታ ግን በጣም ከባድ መሆኑን ሁላችሁም ስለምትረዱ በጸሎት ከህዝባችን ጎን እንድትቆሙ ጥሬን አስተላልፋለሁ። ባላችሁ ነገር ደግሞ እንድትረዱ። አካባቢው በጣም ብርዳማ አካባቢ ነው። ብርድ በጣም እኔ እንዴት እንን ጊዜ ያሳለፉ እንደሆነ አላውቅም። በጣም ዝናብ ጣዋትን እየዘነበ እንደሆነ ነግረውኛል ቤተሰቦቼ። በጣም በኃይል እየዘነበ ነው። ስለዚህ ብርድ በጣም አደገኛ ብርድ አለ። ስለዚህ በተለይ ብርድ ልብስ ወፋፍራም ልብሶችን የተለያየ ከተማ ሆናችሁ ይህንን ቪዲዮ የምታዩ ሰዎች በሙሉ ወፋፍራም ልብሶችን ይዛችሁ ወደ ወገኖቻችሁ እንድትደርሱ፣ በተለይ ደግሞ አማኞች አደራ ከአደራ ጋር እንድትጸልዩ ይህንንም ደግሞ እንድታደርጉ በጌታ ስም አሳስባችኋለሁ። በዚያው እንግዲህ አደጋ ምክንያት መጋቢዎቻቸውን አጥተዋል። የቤተ ክርስቲያን መሪዎቻቸውን አጥተዋል። በጣም ልብ የሚሰብር ነው በጣም። ስለዚህ በዚህ አጋጣሚ በጣም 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 ለተሰበራችሁ ወንድሞቼና እህቶቼ እግዚአብሔር ይደርስላችኋል። ስለምታደርጉልንም ትብብር በኢትዮጵያም ከኢትዮጵያም ውጪ ያላችሁ ወንድሞች ከልብ አመሰግናለሁ። እግዚአብሔር ይባርካችሁ። Ankara sindida
ጣላኑ ታቆ ለጋናው ይዳ የሱሳ ውድ ተመልካቾቻችን እንግዲህ ወንድማችን ተክሌ እንዳለው ነው ዝማሬውም ልብ የሚነካ ነበር። እንግዲህ ቤተክርስቲያን ባለፈውም ደግሞ በአክሱም ጉዳይ ትልቅ ርዳታ አድርጋ የትግራይ ህዝብ ወገኔ ነው ብላ የኢትዮጵያ ቃለ ሕይወት ቤተክርስቲያን ልማት ኮሚሽን ወደ ትግራይ ክልላዊ መንግስት ተንቀሳቅሶ ወገኖችን ረድቶ መጥቶ ነበር። እንግዲህ ሳምንት ባልሞላ ጊዜ ውስጥ የኢትዮጵያ ቃለ ሕይወት የአክሱም አጥቢያ ዶጋ መዶናለች። በጣም ያሳዝን እርስ በራሱም ይጣረስ የረዳ ያገዘ ወገኔ ብሎ የሄደ ወገን ተመልሶ ደግሞ እጁን ሲነከስ የሚያሳዝን ነገር ነው። እስቲ አክሱም ላይ የነበረውን ሁኔታ ዳዊት እንደው ካንተ እንስማ። እሺ አመሰግናለሁ በጣም ሽመልስ። በእውነቱ አሁን አክሱም ስለ አክሱም ካነሳን ሰፊ ነው የሚሆነው ሀተታው። በዚህኛው በዚህ አይነት ችግር ውስጥ ያለፈች ያለችው ደግሞ የአክሱም ቃለ ሕይወት ብቻ አይደለች። አክሱም አካባቢ ያሉ አጠቃላይ የወንጌል አማኞች በጣም በሚያስደነግጥ መልኩና ኢትዮጵያ ውስጥ ነው ወይ ይሄ በሚያስብል መልኩ በጣም እየተገፉ የሚገኙበት ሁኔታ ውስጥ ነው ያለነው። ለምሳሌ ያህል ለመጥቀስ ሙሉ ወንጌል ቤተክርስቲያን እዛ አጥቢያ አላት እና ህንፃ ለመስራት በጣም ተቸግሯል። ፍቃድ ተከልክለው በጣም እየተጉላሉ እንዳሉ እየሰማን ነው ያለ ነው። ከዛኛውም ባለፈ ደግሞ የቃለ ሕይወት ቤተክርስቲያን የማምለኪያ ቤቷን ባለፈው ዕለት አንተ ቀድም እንዳልከው ተቃጥሎ ተዘርፎ፣ እሱ ብቻ ደግሞ አይደለም ሶስት አገልጋዮቿም ታስረው ነበር እና በጣም ከፍተኛ የሆነ ቀውስ ውስጥ የገባንበት ነበር። የቃለ ሕይወቱ እንደውም ትንሽ ለየት የሚያደርገው ቅድም አንተ እንዳልከው የቃለ ሕይወት የልማት እንትኑ ወደ 20 ምናምን ሚሊዮን ብር ድጋፍ አድርጎ ነበር ሄዶ እዛ ላሉ ለተጎዱ ለተፈናቀሉ ሰዎች እንዲሆን ድጋፍ አድርጎ በተመለሰ በሳምንቱ ነው። ለምን ደገፋችሁ ይሁን ምን አሰባችሁ ነው ይሁን በጣም በሚያስከፋ መልኩ ቤተክርስቲያን እንደዛ ተቃጥላ አቃዎቿ ተዘርፈው የሙዚቃ መሳሪያዎች ወንበሮቹ ተሰባብረው እሱ አልበቃ ብሎ ደግሞ አገልጋዮቹን በማሸማቀቅ ታስረው ይሄ ክርስትናን በጣም በቃ እየተገፋ ያለበት ኢትዮጵያ ውስጥ እንደሆንን እንዳይሰማን የሚያደርግ አይነት ሁኔታ ውስጥ እያለፉ ነው ያሉት። እሱ ብቻ አይደለም ኢቭን የምንሰማቸው ነገሮች አንዳንድ ጊዜ የመቃብር ቦታ ሁሉ ያጣሉ፣ ይቸገራሉ። ሰው ኢየሱስን ስላመነ ወይንም ደግሞ የወንጌል አማኝ ስለሆነ ቦታ ብቻ ሲሞት እዚያ አትቀብሩም ይባላሉ። መሬት እንደሚያረክሱ ተደርጎ ታስቦ የመቀበሪያ ቦታ ማጣት፣ በጣም ብዙ አይነት ተግዳሮቶች ውስጥ እያለፉ ነው ያሉት። ከዛኛውም ባለፈ ደግሞ በብዙ መከራ ውስጥ ባለችው መካነ ኢየሱስም ደግሞ በፈረቃ ነው ኢቭን እያመለኩ ያሉት። አሁን መካነ ኢየሱስንም ማንሳት ብንችል አጥቢያቸው በጣም ግማሹ ወድሞ ምን ብሎ አሁን ላይ አንድ አጥቢያ ውስጥ እስከ ሶስት ፈረቃ ድረስ በመሆን በተለያየ አይነት ሁኔታ እያመለኩ ይገኛሉ። በጣም ከባድ ነው። እሱኛው ብቻ ደግሞ አይደለም። አሁን ብዙ ጊዜ እናያለን ወንጌል ስርጭት አለኛ ጋር አዲስ አበባም ወደ ደቡብ ደግሞ ብትሄድ ደግሞ በጣም ያስደነግጣል። ወደ ሐዋሳ ምናምን ብትሄድ በጣም ነው የምትደነግጠው። ህብረታቸው በጣም ደስ ይላል። መንገድ ዘግተው ሲጸልዩ ታያለ። ተንበርክከው አባቶች እናቶች ሲያነቡ ስለ ምድሩ ሲጸልዩ ሲቃትቱ ትመለከታለህ። አክሱም እንደዚህ አይነት ነገር ህልም ነው፣ ቅንጦት ነው። አሁን ይሄ ለአክሱም ቅንጦት ነው። በቃ ቅንጦት ሆነ። ጭራሽ እሱን ተው። ይሄ ውጭ ወጥቶ ስፒከር ይዞ ኢየሱስ ሞቶላችኋል መዳን በዚህ ነው የሚገኘው ብሎ መናገር በጣም በጣም ሩቅ ሆኖ የቸርች አርማ መስቀል እንኳን አይቻልም። የቤተክርስቲያን አርማን መስቀል አይቻልም።
ወል ያለው ህይወት አለው ሚል በተሰቀል በቃ መጣውርዶታል ማለት እና በጣም ከባድ ጊዜ ነው። መስቀል እንዳይሰቀሉ የተከለከሉባቸው ሁኔታዎች አሉ። ብዙ ጊዜ አሁን ከስሎጋኖች ላይ መስቀሎች ይሰቀላሉ። መስቀል ያው መለያችን ስለሆነ ለኛ መስቀል መስቀል አይቻለም። በጣም ከባድ ነው የሚሆነው። እሱ ብቻ ደግሞ አይደለም፣ አሁን ሰው በጣም ከመሳቀቁ የተነሳ አብዛኛው እዛ ያለው ወንጌል አማኞች አምልኮ ሲያደርጉ አገልጋዮቹ ምእመኖቹ ገብተው ከጨረሱ በኋላ የቸርች በር ይዘጋል። ቸርች በር ተዘግቶ በድብቅ ነው እያመለኩ ያሉት፣ ከተያዙ የሚደርስባቸው ነገር ስለማይታወቅ ማለት ነው። እና ይሄ በጣም ከባድ ነው። እስቲ አንተ እንደው የሰማሃቸው በጣም የሚያስደነግጡ ነገሮች ካሉ? እውነት ነው እንግዲህ የሚገርም በጣም እኔ ከምንም በላይ ያሳዘነኝ የኢትዮጵያ ቃለ ሕይወት ቤተክርስቲያን ሄዳ ድጋፍ ያደረገችው ለወንጌላውያን አማኞች እኮ አይደለም፣ ለህዝቡ ሁሉ ነው። እዛ ላሉት ወንጌላውያን አማኞች እኔ የወንጌላውያን አማኝ አካል ነኝ እና ወንጌላውያን አማኞችን ልርዳ ብላ አልሄደችም። ለክልሉ ህዝብ ነው፣ ለተራበው፣ ለተቸገረው፣ በሀገራችን ውስጥ በነበረው ግጭት ለተፈናቀለው ህዝብ ነው። በአይነትም በገንዘብም በብዙ መንገድ የደረሰች ቤተክርስቲያን ነች እና ከኢትዮጵያ ቃለ ሕይወት ቤተክርስቲያን ውጭ ሌሎች የወንጌላውያን አማኞች ቤተክርስቲያናትም ተመሳሳይ ድጋፍ እንደሚያደርጉ ይታወቃል። ግን ቤተክርስቲያናችን ለወገን ደራሽ ወገን ነው በሚል እዚህ ጋር ብዙ እኮ ክፍተቶች ይኖሩባታል። ብዙ ቦታ ትምህርት ቤቶች ትሰራለች፣ መንገድ ትሰራለች፣ ንጹህ የመጠጥ ውሃ እንትን ትላለች፣ ሌሎች ምንጭ ማጎልበት አለ፣ ምንድነው ራስ አገዝ ተቋማትን ታደራጃለች፣ ጤና ጣቢያዎች ትከፍታለች። በዛ ሁሉ መሰረተ ልማት ውስጥ ህዝብ ደግሞ አለና ህይወት መቀጠል አለበት ብላ ትግራይ ድረስ ሄዳና ያንን ማድረጓ ምናልባትም ሊያስመሰግናት ሲገባ ይሄ መሆኑ በጣም ያሳዝናል። ሌሎች ወንጌላውያን አማኞች ላይም እየደረሰ ያለው መገፋት እቺ ሀገር ወዴት እየሄደች ነው? አሁንም ገና የሃይማኖት ነፃነት ጉዳይ፣ የህገ መንግስታዊ መብት መረጋገጥ ጉዳይ። ሃይማኖት ሰብአዊ መብት ነው፣ ሰብአዊ መብት ነው፣ ዴሞክራሲያዊ አይደለም። እንደው ሰብአዊ መብት ውስጥ የሚካተት ነውና የሰብአዊ መብት ጥሰት እስከ መቼ ይቀጥላል የሚለውን ነው እንትን የሚለው። እንግዲህ የትግራይ ክልላዊ መንግስት ምን ምላሽ እንደሚሰጥ አላወቅንም፣ ምን እንዳለም አልሰማንም። ስለ አክሱም እንግዲህ እንዳልከው ነው። አክሱም በጣም አስቸጋሪ ስፍራ ነው ለወንጌል። ቸርቾቹ ራሱ መመስረታቸው የሚገርም ነው። በጣም መመስረታቸው መኖራቸው ራሱ በጣም የሚገርም ነው። እና እንግዲህ እዛ ላሉ ወገኖች ቅዱሳን ሁሉ እንድትጸልዩ፣ ወንጌላውያን አማኞች እንድትጸልዩ፣ መላው ኢትዮጵያውያን ደግሞ ሁልጊዜ መቼም አገር ላይ ፍትህ ሲኖር ጥሩ ነው። በሃይማኖት ልንለያይ እንችላለን። በአመለካከት በፖለቲካ አመለካከት ልንለያይ እንችላለን። በማህበራዊ ደረጃችን ልንለያይ እንችላለን። በብሔር በቋንቋ ልንለያይ እንችላለን። ግን ሰዎች ነን፣ ሁላችንም የስላሴ ፍጥረቶች ነን እና ለፍትህ ድምፅ ማሰማት ጥሩ ነው። የኔ ሃይማኖት ተነካ የኔ ቤተክርስቲያን ሳንል ሁልጊዜ ፍትህ ሲጓደል በሚዛናዊነት ድምፃችን እናሰማ። እንግዲህ የዝግጅት ክፍላችን መልእክት ነው። እውነት ነው። እዚኛው አክሱሙ ላይ ምናልባት ብጨምር አሁን አንተ ስትነግረኝ እዛ መመስረታቸው ራሱ እያለን ስንደነቅ ነበር እና እኔ ሳስብ የነበረው እያወራን የነበረው ስለ ኢትዮጵያ ውስጥ ስላለ አንድ ክልል ሳይሆን ቻይና ወይ ሳውዝ ኮሪያ ያለን ነው የሚመስለው። እንደዚህ አይነት ነገር በጣም እስከ መሰቀል እስከ መገደል ድረስ ያደርሳለን። ኢትዮጵያ ውስጥም ደግሞ እንደዛ ነው እና ህገ መንግስቱ ምን ይላል? አንድ ሰው የመሰለውን እንትን ፈጥሮኛል ወይ ይሄኛው እምነቴ ነው ብሎ ያመነውን ነገር ማምለክ ይችላል። ለምን ከፈለገ ድንጋይ አምጥቶ ቁጭ አድርጎ እኔን የፈጠረኝ ይሄኛው ነው ከዚህ በኋላ ማመልከው ይሄን ነው ካለ አንተ እዛ ድንጋይ ላይ መሳቅ አትችልም። ህገ መንግስቱ የሚለው እንደዛ። አሁን ላይ ግን እየሆነ ያለው ይሄ ኦን ደ ግራውንድ እየተፈጠረ ያለው ነገር ግን ይህንን አይደለም አይደለም። በዚሁ ልክ ደግሞ በጣም ደስ የሚለው ነገር ደግሞ ቤተክርስቲያን እንደዚህ አይነት ነገሮች እንድታብብ እንድታድግ እንድትበዛ ሲያደርጋት ነው። እንደውም የሚሆነው እንዴት ነው አሁን አክሱም ያለችው ቃለ ሕይወት ፈረሰች፣ ቤቱ ተቃጠለ ምናለ ምናምን። ግን ሲሰራ አሁን ቆርቆሮ አይደለም ግንብ ነው የምንሰራው። ምክንያቱም ቤተክርስቲያን እየበዛች እየሰፋች እያደገች ነው የምትሄደው። እሱ ብቻ ደግሞ አይደለም፣ ሲያሳድዱ የነበሩ ሰዎች ራሱ እዚህ ጋር በሚያዩት ፍቅር፣ እዚህ ጋር በሚያዩት ነገር ኢየሱስን ወደ ማወቅ ይመጣሉ። በደርግ ጊዜ የሆነው ይሄ ነው። ቤተክርስቲያንን በጣም በሚያሳድዷት ሰዓት በጣም ብዙ ደግሞ ትበዛ ነበር። እሱ ብቻ አይደለም፣ አሳዳጅ የነበሩት ሁሉ መልሰው ደግሞ ጌታን አምነው ደግሞ ቆሞ ሲመሰክሩም በታሪክ ስንሰማ ኖረናል። መጽሐፍ ቅዱስ ላይም ብንመለከት በጣም ብዙ አዲስ ኪዳን ያሉ መጽሐፎችን ያበረከተልን ጳውሎስ እንኳን አንድ ጊዜ ቤተክርስቲያንን አሳዳጅ እንደነበር ተመልክተናል።
አሳዳጅ የነበረውን ሰውዬ ነው ተቀይሮ ደግሞ አሁን ለኛ በፈተናም ስናልፍ ምንነጽናናበትን ምንጽቅበትን ምንደሰትበትን ቃል ይጻፈልን ጳውሎስ አንድ ጊዜ ደግሞ አሳዳጅ ነበር። ስለዚህ አሁንኛ አክሱም ጋር እንደዚህ ሆነ ተቃጠለ ተገፋ ምናምን ስንል ይሁን አረብሻ ለማስነሳት አይደለም ያወራን ያለነው እንድንጸልይ ነው ቤተክርስቲያን እንድትነቃ ነው በወንጌል ያመነንኛ ደግሞ እንድንጸልይ እነዚህን አሳዳጆቹን ጌታ ልባቸውን እንዲማርክ ወደኛ እንዲያመጣቸው ወደዚህ እውነት ወደ ሆነው ህይወት ወደ ሆነው መንገድ ወደ ሆነው ክርስቶስ እንዲመጡ ሁላችንም እንድንጸልይ አሳይመንት ለመስጠት ያህል ነው እንጂ ይሄ አረብሻ ለማስነሳት አይደለም እንትን ለማድረግም አይደለም። ስለመገፋቱ እናወራለን። አሁንም ሌላኛው በጣም በብዙ ሁኔታ አሁንም የኢትዮጵያ ቃለ ሕይወት ቤተክርስቲያን እየተገፋችበት ያለችው አንዱ እና እስካሁን መፍትሄ ያላገኘው መልስም ጠምውጣ ጠይቀንበት መልስም ያላገኘንበት ጉዳይ የኩሪፍቱ ጉዳይ ነው። ትልቁ ጉዳይ እሱ ስለሆነ ወደ ኩሪፍቱ እንሄዳለን ወይስ ከዛ በፊት እናስቀድመው እንትና? እንግዲህ ወደ ኩሪፍቱ ምን መጣለን። በተለይ ደግሞ የኢትዮጵያ ቃለ ሕይወት ቤተክርስቲያን ሐምሌ 16 ቀን በኩሪፍቱ ማዕከል ያደረገው አስቸኳይ ስብሰባ ብሔራዊ ቦርድ የኢትዮጵያ ቃለ ሕይወት ቤተክርስቲያን ብሔራዊ ቦርድ ሐምሌ 16 ቀን ማክሰኞ በኩሪፍቱ ማዕከል ያደረገው ስብሰባ 9 አቋም መግለጫዎች አሉትና እሱ ጋር አያይዘን የኩሪፍቱን ጉዳይ በኋላ እንመጣበታለን። ከዛ በፊት እንደሆነ አንድ ነገር ልጨምርና እንግዲህ ቤተክርስቲያናችን በርካታ የወንጌል አርበኛ አበውና እመውን ያፈራች ዛሬም ድረስ በወንጌል አገልግሎት ብዙ ርቀት ሄደች በሁለንተናዊም በመንፈሳዊም ነገር ማትታማ ቤተክርስቲያን ነችና ባለፈው ሳምንት ደግሞ አንድ ጉምቱ የቤተክርስቲያን አባት የወንጌል አርበኛ ወደ ጌታ ቅፍ ተሰብስበዋል። አቶ ዩኤል ፋጌ አርፈዋል። እሳቸውን ሳናነሳ ደግሞ ማለፍ አንችልም። ትልቅ የቤተክርስቲያን አእማዶች ከሚባሉ አባቶች መካከል አንዱ ናቸውና ስለ አቶ ዩኤል ፋጌ አንዳንድ መረጃዎችን ልበልና በቀጥታ ወደ ብሔራዊ ቦርዳችን አስቸኳይ ስብሰባ እናልፋለን። እንግዲህ አቶ ዩኤል ፋጌ ያረፉት በ103 ዓመታቸው ነው። እንግዲህ የጻድቁ ሞት እኔ ልሞት ነው እንደው የእሳቸው አገልግሎ እድሜን ተጠቅሞ ትውልድን አፍርቶ ፍሬን አይቶ በእንዲህ አይነት መልክ በክብር መሰብሰብ አይ ቲንክ እኔ ብዙ ሀዘን የለው በቃ ምንም ያባከኑት ዘመን የለም። ተጠቅመውበታል፣ ትውልድ አፍርተዋል። በምድር ሳሉ የተሰጣቸውንም የቤት ስራ የጌታንም ቤት ስራ ሰርተዋል። በክብር ነው የተሸኙት እና አባታችን በስጋ ሲለዩት እንደ ማንኛውም ሰው ሀዘን ይሰማናል። ሰዎች ነን እና እናዝናለን፣ ቤተሰብም ያዝናል። ነገር ግን የሚጸጽት ወይ ደግሞ የሚቆጭ አይደለም እና ስለሳቸው አንዳንድ ነገር ልበል። እንግዲህ አቶ ዩኤል ፋጌ ወይም ደግሞ በኋላ ላይ ወንጌላዊ ዩኤል ፋጌ በሸዋ ጠቅላይ ግዛት ከምባታና ሀዲያ አውራጃ ነው የተወለዱት። ዴቭ ባንገጫ ወረዳ ሀምራ አራራ ቀበሌ ይሄ የትውልድ አካባቢያቸው ነው። ከአባታቸው ከአቶ ፋጌ አሉሞ አባትየው ናቸው እና ከእናታቸው ከወይዘሮ አያ ሆምቤ ማፌ ነው የተወለዱት የካቲት 30 ቀን 1913። በጣም እንግዲህ የእድሜ ባለጸጋ ናቸው እና የሞቱትም በ103 ዓመታቸው ነው። እኚህ አባት እድሜ ጠገብ ናቸው። እንደ እድሜያቸው ከፍታ ያለው ትልቅ ደግሞ የሚያኮራ ስራም የሰሩ ስለሆኑ እንደው በኩራት የምንሸኛቸው ናቸው፣ በኩራት የምንናገርላቸው እንጂ ደረት የምንደቃበት ወይም የምናለቅስበት ስርዓተ ቀብርም አይደለም። እንግዲህ የእሳቸው ምንድነው ልዩ የሚያደርጋቸው አባትየው በልጅነት ሲሞቱባቸው አጎትየው እናቲቱን አገቡ። ምንድነው አሁን ድሮ የነበረው የዘመንንም ታሪክ ታይበታል እና ይሄን ምንድነው አንድ ሰው ሲሞት ባዳ መጥቶ የእንጀራ አባት ከሚሆን ለልጆቹ የሰውየው ወንድም ሚስቲቱን ያገባል ማለት ነው። ውርስ ነው የሚባለው። እንግዲህ ወንጌል ብዙ ነገር ቀይሯል። ዛሬ ይሄ ነገር በዚህ ዘመን እኛ በወረስ ነው የብርሃን ወንጌል ይሄ ያስኬዳል የሚባል አይደለም። ግን ምን ሆነ የአባባ ዩኤል አባት ሲያርፉ አጎትየው እናቲቱን ወረሱ። ስለዚህ ጋሽ ዩኤል የሚያድጉት በአጎታቸው እጅ ነው ማለት ነው። አጎትየው ያው አንደኛ ስጋ ነው ያ ሰው፣ ሁለተኛ ልጆቹን አይበድልም እንደ ባዳ እንጀራ አባት ተብሎ ስለሚታመን ነው ያ የሆነው። አጎትየው በ1934 የዛሬ 82 ዓመት ጌታን ተቀበሉ።
አቶ ዩኤል ደግሞ በልጅነት በጣም ታማሚ ስለነበሩ ያጎታቸውን ፈለግ በመከተል ከአንድ አመት በኋላ በ1935 የዛሬ 81 አመት እሳቸው አጎታቸውን ተከትለው ጌታን ተቀበሉ። ከዚያ አቶ ሚካኤል ዋጀቦ የሚባሉ የቤተክርስቲያን መሪ ነበሩ። እሳቸው አቶ ዩኤልን ፊደል አስተማሯቸው። አቶ ዩኤል እዚህ ጋር ፊደል እየተማሩ እዚህ ጋር መጽሐፍ ቅዱስ ያነቡ ነበርና መንፈሳዊውንና የቀለም ትምህርቱን ጎን ለጎን አሳልጠው በመሄድ ቶሎ የመጽሐፍ ቅዱስ ትምህርትን ለሌሎች ማስተማር የጀመሩ ፈጣን እድገት ያሳዩ ናቸው እና ብሩህ አይምሮ እንደነበራቸው በልጅነታቸው የህይወት ታሪካቸው ይናገራል። እንግዲህ ከዲኒቃ ክፍለ ማህበር እስከ ግንብቹ የዘለቀ ሆሳና ቦብቻው ድረስ የሄደ ትልቅ አገልግሎት ነበራቸው። ከዛ በኋላ በሃላባ አንድ አመት አገልግሏል። ከአቶ ወታንጎ ቲራሞ ጋር አላባ ላይ አንድ አመት አገልግሏል። ኮንጋላዊ ኬዳሞ ሜቻቶ እና ከሌሎች ደግሞ ትልልቅ አባቶች ጋር ቦብቾ መጽሐፍ ቅዱስ ትምህርት ቤት ሄደው ተምረዋል። በሲዳማ ጠቅላይ ግዛት በዲላ አውራጃ አገልግለዋል። እንግዲህ አባባ ኬዳሞ እዛው ጌዲዮ አካባቢ ነበሩ። ጋሽዩ የለም እዛው አካባቢ ተያይዘው ሄደው ደግሞ አንድ አካባቢ ላይ አብረው አገልግለዋል እና በ1948 ወደ ከምባታና አድያ ተመለሱ። ከዛ ከወይዘሮ አስቴር ማዴቦ ጋር ተጋቡ። እንግዲህ ወይዘሮ አስቴር ማዴቦ የጋሽ ዩኤል የመጀመሪያም የመጨረሻ ባለቤታቸው ናቸው። 68 ዓመት አብረው ኖረዋል። እንግዲህ የትውልድ ከኛ አባት ትልቅ ነገር ይማራል። 68 ዓመት አብረው ኖረው 15 ልጆች አፍርተዋል እና በዘመን ከዛ በ1950 ደግሞ ወደ ወሎ ሄዱ ባገቡ በሁለት ዓመታቸው። ወሎ ደግሞ ሲሄዱ በድሮ እንግዲህ አከላለል አሰብ ድረስ ማይጫው ድረስ ኤርትራ ሄደው በዛ አካባቢ ደግሞ በርካታ የትግራይና የኤርትራ አካባቢዎችን ወንጌል ደርሰዋል፣ ወጣቶችን አጥምቀዋል። አስመራ ደቀ መሐሪ ድረስ ዘልቀው እንግዲህ ዛሬ ኤርትራ ውስጥ ቃለ ሕይወት ቤተክርስቲያን አለ። እዛም ለመመስረቷ መሰረት የከጣሉ አባቶች አንዱ እንደነበሩ ታሪካቸው ይናገራል። ከዛ በከምባታና አድያ 15 ክፍለ ማህበራትን አስተባባሪ ሆነዋል። ከነ አባ ጎሌ፣ አባ ዶጊሶ እና አባ ሰብሮ ጋር አባ ሰጋሮ ጋር በጣም እጅ ለእጅ ተያይዘው መስራት የቻሉ እድሉን ያገኙ ሰው ነበሩ። በ1964 እንግዲህ ዓመተ ምሕረት በ1964 ዓመተ ምሕረት የከምባታና አድያ ቃለ ሕይወት ቤተክርስቲያን ሊቀመንበር ነበሩ። ይሄ ብቻ አይደለም፣ እዚህም መጥተው በዋናው ጽሕፈት ቤት ደግሞ የብሔራዊ ቦርድም አባል ሆነው መርተዋል። የአንገጫ ወረዳ ሊቀመንበር ነበሩ። ቤተክርስቲያን ስደት ውስጥ በነበረችበት ዘመን ከፖለቲካ አመራሩ ጋር እጅና ጓንት ሆነው ተጋግዘው ተግባብተው በራሳቸው ቋንቋ በማስረዳት በዛ አካባቢ ቸርች እንዳትነካ ትልቅ ሚና የተጫወቱ ፖለቲካሊ በጣም ወደ ሰዎች የሚቀርቡ ያንን ደግሞ እውቅናና ቅርበታቸውን ቤተክርስቲያንን ለመከላከል የሚጠቀሙ ትልቅ አባት ነበሩና በጣም የሚገርሙ ሰው ናቸው። እንግዲህ ባደረባቸው ህመም ሐምሌ 13 ቀን አርፈዋል። እሳቸው እንግዲህ በትውልድ አካባቢያቸው ስርዓተ ቀብራቸው ተፈጽሟል ማለት ነው። እና እኚህን ታላቅ አባት መዘክር ለቤተ ክርስቲያን ክብሯ ነው። ወደፊት ደግሞ ትልቅ መጽሐፍ ተጽፎ የዳጎሰ ጥራዝ ያለው መጽሐፍ ተጽፎ ለትውልድ እንደሚደርስ እናምናለን። እውነት ነው፣ እውነት ነው። በጣም የሚያስቀና ህይወት ነው። እና እዚህ አንተ ስታነብ አስብ የነበረው እኛስ ደግሞ ስናልፍ እንደዚህ ይነበብልን ይሆን ወይ? ምክንያቱም እግዚአብሔርን አገልግሎ ማለፍ በጣም ትልቅ እድል ነው፣ ለብዙዎች ያልተሰጠ እድል ነው። እና አባባ ዩኤል ይሄኛውን እድል አግኝተው እድሉ ደግሞ አልባከነባቸውም፣ ሳይባክንባቸው በደንብ ተጠቅመውበት አልፈዋል። ሆፉሊ ደግሞ እንደዚህ አይነት ታሪኮች ደግሞ መውጣት አለባቸው፣ መቅረት የለባቸው። ተዳፍ ነው ቀጣዩ የሚመጣው ትውልድ ከነሱ በጣም ብዙ የሚማረው ከነሱ በጣም ብዙ የሚያገኘው የእነሱ ያለፉበት መንገድ ለእኛ ደግሞ ለሚመጣው ትውልድ ለአዲሱ ጀኔሬሽን ደግሞ የመማሪያ እድል ይሆናል፣ እግዚአብሔርን የማወቂያ እድል ይሆናል። እና ይህኛው ደግሞ ተሰርቶ እንደምናይ ተስፋ እናደርጋለን። እውነት ነው፣ እውነት ነው። ከዚህኛው በመቀጠል ቀጥታ የምንሄደው ወደ ኩሪፍቱ ጉዳይ ይሆናል። እስቲ ኩሪፍቱ ማክሰኞ በጣም ቸኩያለሁ ኩሪፍት ላይ እንድንገባ፣ ውስጤ በጣም እየተንገበገበ ስለሆነ በኩሪፍቱ ምክንያት አይ ቲንክ ሁላችንንም የሚያንገበግብ
እጃችን ላይ ያለ ኃላፊነት ስለሆነ ሁሉም ኢትዮጵያዊ ተነቃቅቷል። ከዳር እስከ ዳር ከቃለ ሕይወት ጎን ሆኖ ፍትህን እየጠየቀ ይገኛል። ምላሽ ባናገኝበትም እስካሁን ድረስ ግን የደረስንበትን ነገር አፕዴት ማድረግ ስላለብን ያለፈው ማክሰኞ ደብረ ዘይት እዛው ኩርፍቱ ግቢ ውስጥ የሀገር አቀፍ ቦርድ ተሰብስቦ ባለ 9 ነጥብ መግለጫ አውጥቶ ነበር። እና መግለጫው እንዴት ተመለከተከው ሽሜ? አዎ ጥሩ ነው። እንግዲህ ዳዊት አሁን አንተ እንዳልከው ነው። ሚገርም በአሁኑ ወቅት 20 ሺህ አጥረው ያንን ያጠሩት ግዛት ውስጥ ያለውን የስልጠና ማዕከል አፍርሰው ንብረትም እየተዘረፈ እንደነበር ይታወቃል አይደለ? እንግዲህ ቤተክርስቲያን በፎቶግራፊ ያስቀረችው ንብረቷ እየተዘረፈ እንዳለ አሁን እዛ የታጠረው የቀድሞ የሙያ ማሰልጠኛ የነበረው ግቢ ነው። እሱን እንደገና አፍርሰው ውስጡ የነበረ የጎርፍ ማጣሪያ፣ የተለያዩ ማሽነሪዎችን በባጃጅ ተሽከርካሪዎች እያጓጓዙ እዛ አካባቢ የሚገኙት የማዕከሉ ሰራተኞች፣ በተለይ አስተባባሪ ወንድማችን ኤርሚያስ እንግዲህ ህዝብም ሊጸልይለት ይገባል። ምንም የሚታወቅ ነገር ስለሆነ የምንሸፍነው አይደለም እና ተቋሙ የተቋሙ ንብረት ህገወጥ በሆነ መንገድ እየተዘረፈ ያለበት ሂደት ላይ ነው እና እዛ ዋዜማ ላይ ሆነን ያሉ ችግሮችን የብሔራዊ ቦርዱ አስቸኳይ ስብሰባ ሲያደርግ ሐምሌ 16 ቀን እለተ ማክሰኞ አንተም እንዳልከው እዛ ላይ ነው የጎፋ ነገር የተሰማው። ቅድም ብለህዋል እና የስብሰባውን መንፈስ የረበሸ ሁሉም የቦርድ አባላት በጣም በተሰበረ ልብና በድንጋጤ ውስጥ ሆነው ውይይቱ የተካሄደው በትልቅ ውጥረት ውስጥ በብዙ ጸሎት ነው እና እሱን እንግዲህ ሳንጠቅስ አናልፍም። እንደውም በዛ ውይይት ላይ ለጎፋ ወገኖች እግዚአብሔር አምላክ መጽናናትን እንዲሰጥ ብርታትን እንዲሰጥ የተጸለየበትና ሁሉም ወገናዊነቱን ያሳየበት እንደነበረ ነው። ወደ መግለጫው ስመጣ እንግዲህ አንደኛ የቢሾፍቱ ከተማ አስተዳደር ህገ ወጥ እንቅስቃሴ በማውገዝ ነው የጀመረው። የመግለጫው ባለ 9 ነጥብ የአቋም መግለጫ ነው እና በቢሾፍቱ ከተማ አስተዳደር የተደረገብንን ህገ ወጥ የመሬት ንጥቂያ አጥብቀን እያወገዝን ይላል እና የቢሾፍቱ ከተማ አስተዳደር ያደረገውን ህገ ወጥ የመሬት ንጥቂያ አውግዞ ነው የጀመረው ማለት ነው የብሔራዊ ቦርዱ አቋም መግለጫ። ከዛ ምንድን ነው መፍትሄው ጸሎት እንደሆነ አስቀምጧል። በተለይ ደግሞ ከመጽሐፍ ቅዱስ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 17 ላይ ያለውን ሳታቋርጡ ጸልዩ የሚለውን ክፍል ጠቅሶ መፍትሄው ጸሎት ነው እና በሁሉም መዋቅሮች፣ በግለሰብ በተቋም ደረጃ፣ እንደ ቤተ ክርስቲያን፣ እንደ ቤተሰብ፣ እንደ ማህበረሰብ እንጸልይ የሚለው አንዱ የአቋም መግለጫ ነበረ። በሁለተኛ ደረጃ የሚገርመው የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጸሐፊ ዶክተር ስምኦን ሙላት በእለቱ የኩሪፍቱ ማዕከልን አዲሱን ማስተር ፕላን አቅርበው ነበረ እና የሚያጓጓ ነው፣ በጣም የሚያጓጓ ነው። እኛ ራሳችን እዛ በነበርንበት ቆይታ የተረዳ ነው። ወደፊት ለህዝብ ይፋ ይሆናል። እሳቸው ዝርዝር የማስተር ፕላን ማብራሪያ ካደረጉ በኋላ የብሔራዊ ቦርዱ አባላት መሻሻል አለባቸው በሚሏቸው ጥቃቅን ነጥቦች ላይ ሀሳብ ሰጥተዋል እና ፊታቸውን ወደዛ ወደ ሀይቁ ያዞሩ እጅግ የሚያጓጉ ማረፊያ ሎጆች፣ ዩዝ ሴንተር፣ የወጣቶች ማዕከል፣ ለሁሉም ስልጠናዎች የሚሆን ሌላ የስልጠና ማዕከል፣ የስፖርት የመዝናኛ ሜዳዎች፣ ትልቅ የቢሾፍቱ ከተማና ኢቭን ከዚህ ከአዲስ አበባ የሚሄደውን ሰው ጨምሮ ማስተናገድ የሚችል ቤተ መጻሕፍት፣ ከ2000 ሰው በላይ መያዝ የሚችል ኦዲቶሪየም፣ የስብሰባ አዳራሽ፣ በጣም እዚህ ጋር ልንጠቅሳቸው ማንችል እንደው ዘርዝረን ማንጨርሳቸው በርካታ ነገሮች በዛ በማስተር ፕላን ውስጥ ተካተዋል እና ሁለተኛው አቋም ምንድን ነው የሚለው ይህንን ማስተር ፕላን ተረድተን ብዙ ብር እንደሚፈጅ ተረድተን አገልግሎቱን ተረድተን ለህዝቡ ለማሳወቅ ለማስረዳት ቃል እንገባለን ነው የሚለው እና የማስተር ፕላኑን ነው። ሶስተኛ ደግሞ የተነሳው ነጥብ እንግዲህ ዋና ጸሐፊው ፕሮጀክት አዶፕሽን ብለውታል። ምንድን ነው በተናጠል የሚሰጠንን ነገር ለማልማት ቃል እንገባለን። የአዲስ አበባ ቀጠና በኢትዮጵያ ቃለ ሕይወት ቤተክርስቲያን የአዲስ አበባና አካባቢው ቀጠና አንድ ሎጅ ስራ እዚህ ጋር ሊባል ይችላል። አቅሙ ታይቶ ይሄ ፕሮጀክት አዶፕሽን ይባላል። ደቡብ ምዕራብ አርባ ምንጮች ከዚህ እስከዚህ ያለውን ነገር ስሩ ሊባሉ ይችላሉ። ደቡብ ምዕራብ መሀል ጎፋ
እግዚአብሔር ኃይል ይሰጣል። ከዚህ ነገር ውስጥ ተጽናንቶ ይወጣል። አብረን ተጽናንተን እንወጣለን። ከዚህ እስከዚህ ጥርጋ መንገድ ሰርታ አስረክብ ሊባል ይችላል። እና አንዱ ቦርዱ ያዘው አቋም ምንድነው? ስራዎችን የልማት ዩኒቶችን ከፋፍሎ መስጠት፣ ፕሮጀክት አዶፕሽን የተባለውን ያንን ቢሰጠን አቅማችን በፈቀደ መልክ ሰርተን ለማስረከብ ቤተክርስቲያን በሚታዘው መሰረት ቃል እንገባለን የሚል ደግሞ ነው። አራተኛው ነጥብ የሀብት አሰባሰብን ይመለከታል። እንግዲህ የሀብት አሰባሰብ ሲባል የሰው ሀብት አላት ቤተክርስቲያኒቱ፣ ችግር የለም። የገንዘብ አሰባሰብን በተመለከተ የኩሪፍቱን ጉዳይ በአዲሱ በመጪው ዓመት በ2017 ዓመተ ምህረት የበጀት እቅዳችን ውስጥ አስገብተን እንደ አጀንዳ ይዘን እንመጣለን የሚል ቃል እንገባለን የሚል በዛ ላይ ደግሞ ጠንካራ የሆነ አቋም የተያዘበት ነው። አምስተኛው የብሔራዊ ቦርዱ የአቋም መግለጫ ምንድን ነው የሚለው? ለኩሪፍቱ ጉዳይ አስተዳደራዊ መፍትሄዎችን ለመፈለግ እንሻለን፣ ግን ህጋዊ መፍትሄዎችን አጥብቀን ይዘን በህግ መሄድ እስካለብን ድረስ ሄደን ህጋዊ መፍትሄዎችን ለማግኘት በጣም ዝግጁ ነን ነው። ስድስተኛው እንግዲህ እኛኑ የሚመለከት ነው፣ የሚዲያ አጠቃቀምን በተመለከተ ነው። እና የኢትዮጵያ ቃለ ሕይወት ቤተክርስቲያን ህይወት ቴሌቪዥንን ጨምሮ የተለያዩ ማህበራዊ ሚዲያዎችን እያንቀሳቀሰች እንደሆነ በደንብ ይታወቃል። እንግዲህ ዳዊት፣ አንተ ትልቅ ኮንትሪቢዩሽን እዛ ላይ አለህ እና ማህበራዊ ሚዲያዎችንም በደንብ ማኔጅ ታደርጋለህ እና ምንድን ነው በሚዲያ አጠቃቀም ላይ የተባለው? የሚዲያ አጠቃቀማችን ተጠናክሮ መቀጠል አለበት። ቤተክርስቲያን ለወሰነችው ዓላማ በትክክል ሚዲያ መጮህ አለበት። ለፍትህ ወንጌላውያን አማኞችን አስተባብሮ ከወንጌላውያን አማኞች ውጭም ፍትህ፣ ርትህ መዛባት የለበትም የሚሉ ወገኖችን አስተባብሮ ሚዲያ ጥረቱን ትግሉን መቀጠል አለበት። ነገር ግን ሲቀጥል በተማከለ ሁኔታ መሆን አለበት፣ በተደራጀ ሁኔታ መሆን አለበት። በሄድ ኦፊስ ደረጃ ወይም ደግሞ በኢትዮጵያ ቃለ ሕይወት ቤተክርስቲያን ደረጃ ኩሪፍቱን በተመለከተ የሚደረጉ የትኞቹም የሚዲያ እንቅስቃሴዎች በዋና ጸሐፊው እንዲመሩ፣ በዶክተር ስምኦን ሙላት እንዲመሩ፣ እንደገና ደግሞ የወንጌላውያን አማኞች ከቃለ ሕይወት ቤተክርስቲያን ውጭ ያሉ የሚዲያ እንቅስቃሴዎች በካውንስሉ በኩል እንዲመሩ ይማከል፣ ይደራጅ። ምክንያቱም ግለሰቦች አንዳንዴ ስሜታዊ የሆኑና የራሳቸውን ኦፒኒየን ወይም ደግሞ የግል ሀሳብ ኢንጀክት ያደርጋሉ። ያ ማለት ሌላ የህግ ተጠያቂነት፣ ሌላ የሌላ ሰው መብት መንካት ውስጥ እንዳይገባ ሚዲያ ትግሉን አጠናክሮ ይቀጥል፣ ለቤተ ክርስቲያን ፍትህ መረጋገጥ ድምፁን ያሰማ፣ ነገር ግን የተማከለ ይሁን የተደራጀ ይሁን የሚል ደግሞ ስድስተኛው ነው። ሰባተኛው ምስጋናና እውቅና መስጠት ነው የተካተተው። እስካሁን ለኩሪፍቱ ጉዳይ ቤተ ክርስቲያን ፍትህ ማግኘት አለባት ብለው አብረውን የጮው የወንጌላውያን አማኞች ወንድሞቻችን፣ ከወንጌላውያን አማኞች ውጭ ያሉ ግለሰቦች እንደ ኢሳት ናሁ የመሳሰሉ የሚዲያ አካላት ሁሉ ምስጋና ይገባቸዋል። ትልቅ አክብሮትና እውቅና እንሰጣለን። ቤተ ክርስቲያናችን የተደረገላትን ነገር ምትረሳ አይደለችም የሚል አቋም ያለው ነው፣ ምስጋና ነው። ስምንተኛው ይሄ የተጀመረው ህገወጥ ድርጊት የቢሾፍቱ ከተማ አስተዳደርና አብረውት ያሉ ድብቅ ስውር እጆች የጀመሩት ህገወጥ እንቅስቃሴ ካልቆመ መብታችንን ለማስከበር ደረጃ በደረጃ የተጠናና የተቀናጀ ሌሎችንም ወንጌላውያን አማኞችን ያካተተ እንቅስቃሴያችን ይቀጥላለው የሚለው ትንሽ ጠንከር ያለ ነው እና ዘጠነኛውና የመጨረሻው ምንድን ነው የሚለው? የቤተ ክርስቲያንን ህጋዊነት በመጋፋት ህገ ወጥ በሆነ መንገድ እየተካሄደ ያለው ይሄ የይዞታ ወረራ፣ የመሬት ነጠቃ ጉዳይ ካልቆመ፣ እልባት ካላገኘ ሁሉንም አማራጮች ተጠቅመን በሰላማዊ መንገድ ነው፣ ድንጋይ በመወርወር አይደለም፣ ነፍጥ በማንሳት አይደለም፣ ግን ሁሉንም አማራጮች ተጠቅመን ለፍትህ መረጋገጥ እንጨዋለን፣ እስከ ትውልድ የሚሻገር ጩኸት እንጨዋለን የሚል ነበር። እንግዲህ ይሄ ነው፣ ዘጠኙ ነጥቦች እነዚህ ናቸው። በጣም አስደናቂ ነው። እዚህኛው ላይ መጨመር የምፈልገው ያነሳናቸው ነገሮች አሉ የተወሰነ ብንል
ለምሳሌ አሁን ሁለተኛው ላይ ማስተር ፕላን ተነስተዋል። የተሰራው ማስተር ፕላን የሆነ እንትን አይደለም፣ እንዴት ነው አንድ አጥብ አይደለም እያነሰነ ያለ ነው። አንድ አጥብ ያለ መስራት አይደለም፣ ምን ደግሞ የሆነች አንድ ቸርች ለማቆም አይደለም። ይሄ ማስተር ፕላኑ በጣም አስደንቆናል። እኔ ፐርሰናሊ እዛ ነበርኩኝ፣ እዛ ነበርን ሁለታችንም። ባየሁት ነገር በጣም ተደንቄያለሁ። ምክንያቱም ምን ያህል ቤተክርስቲያን አቅም እንዳላት ነው ያየነው። አንደኛ ፕሮጀክቱ የሆነ እንዴት ነው 1 ሚሊዮን ብር 2 ሚሊዮን ብር አውጥተን የምንሰራው ፕሮጀክት አይደለም። ኢን ቢሊየንስ ልናወጣበት የምንችል ነው፣ ግን ደግሞ ለትውልድ የሚሻገር ነው። እዛ ጋር የሚሰራው ነገር የሆነ ነገ የኛ የልጅ ልጆቻችን የሚያመልኩበት ቦታ ነው የሚሆነው። በጣም በሚገርም ሁኔታ ሽመልስ፣ እኔ የተለያዩ ቦታዎችን ለማየት ሞክሬያለሁ፣ ኢቨንቶች ላይ ብዙ ሰርቻለሁ። ከዚህ በፊት በነበረው ነገር ክርስቲያናዊ መጠጥ የሌለበት ጭፈራ የሌለበት ከቤተሰብ ጋር ሄደ ልታርፍበት የምትችል ከቤተሰብ ጋር ሄደ ልትጸልይበት የምትችልበት ቦታ የለም ኢትዮጵያ ውስጥ። በጣም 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 በሚያስደነግጥ መልኩ የለ። እሱን ተው አይደለም፣ እሱ መጠጥ የሌለበት ኢቨንት ተዘጋጅቶ አቅም ኢትዮጵያ ውስጥ እና የት ነው አንተ ከልጅ ጋር እስቲ ልዝናና በቃ ዛሬ ወጥቼ ሳምንት ልረፍ የጥሞና ጊዜ ልውሰድ ብለህ ልሂድ ብለህ የምትሄድበት ቦታ የለም ኢትዮጵያ ውስጥ የለ። እና እንደዚህ አይነት ቦታዎችን የምትሰራው ቤተክርስቲያንች። ሌላ ሁሉም ሲመጣ ቢዝነስ ነው የሚታሰበው፣ ገንዘብ ማግኘት ነው የሚታሰበው፣ ኪስ ማደለም ነው የሚታሰበው፣ ስለ ትውልድ አይታሰብም። ስለዚህ ስለ ትውልዱ የምታስበው ቤተክርስቲያንች። ቤተክርስቲያን ደግሞ አስባ የያዘችውን ይዞታ ነገ ማንም ሰው ቢመጣ ሊያመልክበት የሚችልበት፣ ነገ ማንም ሰው ቢመጣ መጠጥ ሳይጠጣ ሊያርፍበት፣ ዘፈን ሳይከፈትበት፣ ጭፈራ እንትን ሳይባልበት ሊያመልክበት፣ ሊጸልይበት፣ ሊያጠናበት የሚችልበትን ቦታ ልትሰራለት ቤተክርስቲያን አለች። ግን ስቲል አሁን እየተደረጉ ያሉ ነገሮች ይህንን ነገር መከልከል እንዳይሰራ፣ ምክንያቱም ቢሰራ እዛ አካባቢ የሚሰራው ጭፈራ ቤት ነው እና ያሉን ጭፈራ ቤቶች ደግሞ በቂ ናቸው። አሁን የሚያስፈልጋት ለሀገሬ የምትፈወስበት ቦታ ነው የሚያስፈልግ እንጂ ጥፋት የሚታቀድበት ቦታ አይደለም። ምክንያቱም ሰዎች ሲጠጡ፣ ሲያጨሱ፣ ሲሰክሩ ምን ሲሉ ጥፋት ነው ተከትሎ የሚመጣው ጥፋት ነው የሚታቀደው ጥፋት ነው። እንደዚህ አይነት ቦታዎች ግን ሲለሙ ሰው መልማቱ ብቻ አይደለም፣ የለማ ሰው ደግሞ ሲወጣ ከዛ ሀገር ትለማለች፣ ስፍራው ይለመልማል። ስለዚህ ለምድረ ፈውስ የሚታሰብ ከሆነ የፈውስ ቦታ ያስፈልጋታል። ስለዚህ የሚሰራው የፈውስ ቦታ እና ያየነው ነገር በጣም የሚያስደንቅ ነው። ከሱኛው ባለፈ ደግሞ ፕሮጀክት አዶፕሽን ተብሏል። የፕሮጀክት አዶፕሽኑ በጣም የሚያስደንቅ ነው። ምን ይባላል በኢትዮጵያ ሲተረት 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ደግሞ ጌጡ ነው ይባላል። ስለዚህ አሁን ይሄኛው እዛ በተወራው መልኩ አሁን ለምሳሌ አዲስ አበባ ቀጠና አንድ ሎጅ ወስዶ ይስራ ቢባል ለአዲስ አበባ ቀጠና ላይ ከብደው ይችላል፣ መስራት ይችላል። ከሰራው በኋላ ግን ጌጥ ነው የሚሆነው። ይሄኛውን የሰራው እንትን ነው ተብሎ ሲነሳ ስሙ ሲወራ በመልካምነት በጣም ጌጥ ነው የሚሆነው። ስለዚህ ህብረታችንም ደግሞ መብዛታችንም አሁን ብዙ ሰዎች ጥያቄ ይጠይቃሉ። የሚጠይቁት ጥያቄ ምንድነው? የምር ቃለ ሕይወት ያላት 12 ሚሊዮን ህዝብ ነው ወይ ተብሎ ይጠየቃል። ስለዚህ ይሄንን ፕሮጀክት ሰርተን የምናሳየው እውነት እንደሆነ ነው። ያለን ከ12000 በላይ አጥቢያ እያንዳንዱ ቀጠና የሆነ ነገር ኮንትሪቢዩት ሲያደርግ አንዳንድ ድንጋይ አምጥቶ ሲያስቀምጥ ያ ነገር ለትውልድ የሚሻገር ታሪክ ሆኖ ይቀመጣል ማለት ነው። እሱኛውን ተመልክተናል። ከዛኛው ባለፈ ስለ ሚዲያ ተነስቷል። ሚዲያው ላይ በደንብ መናገር እፈልጋለሁ። በደንብ መናገር የምፈልገው ስላለንበት ሚዲያው ላይ መናገር እንፈልጋለን። ሚዲያው የመጀመሪያው ያመጣው ተጽዕኖ ከኩሪፍቱ ነው የሚጀምረው። ኩሪፍቱ እንደዚህ እንዲጮክለት ከዳር ዳር ያልሰማ ሰው የለም። ኦልሞስት ሁሉም ሰው እንዲሰማ ሚዲያው ትልቅ ድርሻ ተወጥቷል። ቤተክርስቲያን ይሄኛውን ሚዲያ ስታመጣው ያላመኑበት አካላት ነበሩ። ጥቅም እንደሌለው የሚያስቡ ሰዎች ስቲል አሉ አሁን ድረስ። ከሱኛው ባለፈ ግን ሚዲያው የምር ኢምፓክት ማምጣት እንደሚችል የታየበት ነበረ ንቅናቄ። ሚዲያው ባይኖር ኖሮ ምናልባት እንደዚህም ላይሰማ ይችል ነበር የሚል እኔ በራሴ እምነት አለኝ። አሁን ላይ ግን ሚዲያው ያመጣው ነገር አለ። ሚዲያውም ግን ስቲል አሁንም ማደግ አለበት። በዚህ የምንቀጥልበት ሁኔታ አይኖርም። ነገ ከዚህ ያለፈ ትልቅ ነገር መስራት አለብን እንደ ሚዲያ። ስለዚህ በዚሁ ማለት የምፈልገው ነገር ምንድን ነው፣ ሰው ሚዲያውን ማገዝ እንዳለበት ሊሰመርበት ይገባል። ያለበለዚያ ላንቀጥል እንችላል። ሚዲያው ክፍያው በጣም ብዙ ነው፣ የምናወጣው ወጪ በጣም ብዙ ነው፣ ልፋቱ በጣም ብዙ ነው። በጣም ብዙ የተማሩ ሰዎች ይፈልጋል። አዲስ አበባ ላይ ብቻ አይደለም መስራት የምንፈልገው። ስለዚህ ሚዲያው ከዚህ የበለጠ ስራ ይጠበቅበታል ወደፊት። ግን ከዚህ የበለጠ ደግሞ እንዲንቀሳቀስ ከዚህ የበለጠ ደግሞ ብዙ የሚያስፈልጉት ነገሮች አሉ እና እያንዳንዱ ምእመን ከእኛ ጎን በጸሎት ሊቆም ይገባል። ምክንያቱም የሚመጡ ማስፈራሪያዎች ይጨምራሉ። ይህንን የሚዲያ ጋጋታ እየተባለን ያለ ነው እኛ ነን። ስለዚህ ይሄው ነገር አስፈርቷቸው ሊጸልዩልን ይገባል። በጸሎት ብቻ ደግሞ አይደለም፣ በገንዘብም ደግሞ ከእኛ ጎን እንዲቆሙ በዚሁ አጋጣሚ ጥሬን አቀርባለሁ። ከዛኛው ባለፈ በጣም ደስ ያለኝ በእለቱ ከተፈጠሩ ሁኔታዎች መካከል አንደኛው የምስጋናና የእውቅና ጊዜ ነው። ከጎናችን ለነበሩ በጣም ብዙ ሰዎች የእውቅና
ወከና ተስቷል ምስጋናም ደግሞ ሲጫራቸው ተመልክተናል። እሱ ብቻ አይደለም ከዛኛውም ባለፈ ደግሞ ግቢውን የመጎብኘት ጊዜም ደግሞ ነበር። ይሄ ቦርድ ግቢውን እንዲያይ ተደርጎ ነበር። ካየነውም ነገር ማከል ልግሞ ነው የታጠረውን ስፍራ ለማየት እዛ ጋር ደግሞ ቆመን ለመጸለይም እግዚአብሔር እድል ሰጥቶን ነበር። ባየነው ነገር በጣም ሰው አዝኖ ሲያለቅሱ የተመለከትንበት በጣም አሳዛኝ ክስተት ነበር። እዛም ጋር የነበረው ልብ በቃጣም ይቆጫል። ቦታውን ስታይ ይቆጫል። ኦሬዲ ደግሞ የታጠረው ስፍራ ላይ ደግሞ ኦሬዲ መሰረተ ድንጋዮች ይብን የወጡባቸው ቦታዎች ነበሩ። ቀጣይ ልንሰራቸው ለታሰቡት ነገር ቤተክርስቲያን ላሰበችው ነገር የጀመረችባቸው ቦታዎች ታጥረው መመልከት በጣም አስደንጋጭ እና አሳዛኝ ጉዳይ ነበረ። ከዛኛው ባለፈ የዘጠነኛው ትልቅየው አጽኖ ተሰጥቶ የተጠቀሰው ነጥብ ሁሉንም አማራጮች እንጠቀማለን መብታችንን ለማስከበር። እውነት ነው። ሁሉንም አማራጮች እንጠቀማለን መብታችንን ለማስከበር እና ይሄ መብት ማስከበር ደግሞ አሁን መንግስት ሰምቶ ምላሽ ካልሰጠን የሚቆም አይደለም። የሚቆም አይደለም። ዛሬ ዳዊት ጃራ ማረ እዚህ ጋር ቆሞ ጮኋል፣ ሽመልስ ኃይሌ እዚህ ጋር ቆሞ ጮኋል። ነገ የማይቆም ከሆነ የዳዊት ልጅ ደግሞ ቀጥሎ ይቆማል ማለት ነው። ስለዚህ አንፋታችሁም ለማለት ነው። ለትውልድ ይሻገራል። ስለዚህ አሁን አዋጩ ነገር ለትውልድ የምናስተላልፈው ነገር ሰላም ነው መሆን ያለበት። ስለዚህ ሰላማዊ በሆነ መንገድ ደግሞ የእኛም ልጆች ነገ ይቀጥላሉ ማለት ነው። መፍትሄ የማይገኝለት ከሆነ ዝም ብለን አደባብሰን በቃ ሞክረናል ብለን የምንተወው ነገር አይደለም ነው። አንፋታችሁም እያለች ነው ቤተክርስቲያን ያለችው ማለት ነው። ትክክል ነው። እንግዲህ ቤተክርስቲያን የሚገርመው ህይወት ቴሌቪዥን የኢትዮጵያ ቃለ ህይወት ቤተክርስቲያን ህይወት ቴሌቪዥን ኩሪፍቱ ማዕከል የቃለ ህይወት ንብረት ስለሆነ አይደለም ይጮ እውነት ነው። ለድሬዳዋ መካነ ኢየሱስ መጀመሪያ ድምጻችን ያሰማ ነው እኛንን። እዛው ኩሪፍቱ ላይ ለቤተልሔም ሙሉ ወንጌል እኛንን ድምጻችንን ያሰማ ነው ቀድመን። ዛሬ ኦሎምፒያ አካባቢ መሰረተ ክርስቶስ ክሌም ለምታደርገው ይዞታ ድምጻችንን እያሰማን ነው። የትም ቦታ ምንም ቢሆን ስለ ወንጌል እንጨዋለን። የቤተ ክርስቲያናችን አቋም ይሄ ነው። የእኛ ንብረት የወንጌላውያን አማኞች ሁሉ ነው። የወንጌላውያን አማኞች ሁሉ ንብረት የእኛም ንብረት ነው። በእንዲህ አይነት መተሳሰብ ወደፊት ሚዲያው ይጨዋል። እንግዲህ ዳዊት ይህንን ነው ማስተላለፍ የፈለገው፣ የበለጠ አጠናክረን እንደምንሄድበት ነው። ሌላው እንግዲህ እንደው ዳዊት በዚህ በኩሪፍቱ ጉዳይ ላይ ቄስ ዶክተር ቶሎሳ ጉዲና ብቅ ብለው የሰባት ደቂቃ ከ12 ሰከንድ መልእክት አስተላልፈው ነበር። በማህበራዊ ሚዲያ ላይ በጣም ተንሸራሽረዋል፣ ቫይራል ሆኖ ብዙዎች ደግሞ ተቀባብለውታል። አንተም እንግዲህ አይተህ ፖስት አድርገኸዋል እና እስቲ የእሳቸውን ከእሳቸው መልእክት የተቀነጨበ አጠር ያለ ሀሳብ ደግሞ አይተን እንመለስ። ለ35 ዓመት የተኖረበት የተሰራበት ብዙ ዴቨሎፕመንት ብዙ ልማት የተሰራበት ዛሬ ምን አይነት ልማት ሊሰሩበት መጥቶ በኃይል በጉልበት ይህንን ይወስዱታል? ይሄ የማይመስል ነው። የኢትዮጵያ መንግስት የማይስማማበት ነው። ይሄ ነገር በትክክል መስተካከል ይኖርበታል። እንግዲህ ቄስ ዶክተር ቶሎሳ ጉዲና እውነትን ያወጁት በብዙዎቻችን ልብ ውስጥ ያለ ሀቅን ያወጁት እና እንደው እግዚአብሔር ያክብርልን። ስለ ፍትህ መጮ ሁልጊዜ መልካም ነው እና እውነትን መናገር መልካም ነው እና እግዚአብሔር ያክብርልን፣ ረጅም እድሜና ጤና ይስጥልን እንላለን በዝግጅት ክፍላችን ስም። እንግዲህ ከዚህ ቀጥሎ ደግሞ ከአቋም መግለጫዎች እየተደራረቡ እውነት ነው ስለሚያስጨው ሁኔታው መጥተዋልና ባለፈው ሳምንት እንግዲህ ከተከናወኑ ክስተቶች አንዱ ከተሰጡ የአቋም መግለጫዎች አንዱ የኢትዮጵያ ወንጌላውያን ዘማሪዎችና ሙዚቀኞች ማህበር እዚህ ስቱዲዮችን ድረስ በመምጣት በኩሪፍቱ ማዕከል ላይ ያለውን አቋም ግልጽ አድርጓል እና እንግዲህ በዕለቱ የተገኙ 5 አባላት ነበሩ። አንደኛ መጋቢና ዘማሪ አገኘው ይደግ የጠቅላላ ጉባኤው ፕሬዚደንት ነው፣ እሱ ተገኝተው ነበረ። ሁለተኛ ወንድም ረታ ጳውሎስ ትልቅ የሙዚቃ ባለሙያ ነው፣ መምህር ነው፣ አቀናባሪ ነው። ወንድም ረታ ጳውሎስ የጠቅላላ ጉባኤው ምክትል ፕሬዚደንት ነው። ዘማሪና ፓስተር አገኘውን በመደገፍ ይሰራል ማለት ነው። ሶስተኛ ወንድም ቤተ አብ ካሳ የቦርድ ሰብሳቢ ነው። አራተኛ ወንድም እዮ በረከት የቦርድ ዳይሬክተር። አምስተኛ ወንድም አቤኔዘር ለገሰ
የቦርድ ጻፊ ሆነው እዚህ ስቱዲዮአችን ተገኝተው እንግዲህ ሐሳባቸውን አንጸባርቀው ነበርና ለኩሪፍቱ ድምጽ ሆነዋልና ምናልባት እዚህ ላይ የምትጨምረው ነገር አለ? እነሱ ነመጣው ነበር እሱንም ቪዲዮ ባየው ጊዜ በጣም ነው ልቤ በደስታ የተሞላ። በጣም ደስ የተሰኘውበት ምክንያት ምንድነው? ስለ ኩሪፍቱ በቃ ሁሉም ሰው ይመለከተኛል ይላል ነው። ስለ ኩሪፍቱ ሁሉም ሰው ያገባኛል ይላል ነው ያለው። ከዚህ ቀደም ያየናቸው መፈክሮች ነበሩ እና እነዚህ መፈክሮች ላይ ብዙ ዘማሪዎችን አላየንም ነበር እና ዘማሪዎች ደግሞ አሁን ዘማሪዎችና ሙዚቀኞች ደግሞ አሁን ወደፊት መጥተው እነሱም ድምጻቸውን አሰምተዋል። ከዚህ በፊት ልጆችን አይተን ተደንቀን ነበር። አሁን ደግሞ ዘማሪዎች መጥተዋል። እነሱ ደግሞ የሚያመጡት ኢምፓክት አለ። በጣም ብዙ የሚሰማቸው የሚያዳምጣቸው እነሱን የሚከተላቸው በጣም ብዙ ሰዎች እንዳሉ ይስማኛል። ሶ እነሱም ደግሞ መጥተው ፍትህ ብለዋል። እነሱም ባይገርም እንደውም በዚሁ ማንሳት የሚፈልገው ይሄ ኩሪፍቱ ጉዳይ ከዚህ በፊት የፋሲካ ፕሮግራም ወይ ደግሞ የአዲስ አመት ፕሮግራም ላይ እዛው ደብረዘይት ኩሪፍቱ ከነረታ ጋር ተገኝተን መዝሙር እየሰራንበት ነበር። በጣም በሚያስደንቅ ሁኔታ ይሄ ግቢ ለብዙ ዘማሪዎች የመዝሙር ፕሮግራም የሚያዘጋጁበት አብሮ መተው የሚጸልዩበት እና ይሄ ቦታ እዚ መዝሙር እየሰራንበት ነው። እኛም መተው ደግሞ መዝሙር የሚያጠኑበት አርፈው የሚሄዱበት መዝሙር ክሊፖች የሚሰሩበት ቦታ ነው። አምልኮ ፕሮግራሞች የሚካሄዱበት ቦታ ነው። ቀጣይ ደግሞ በማስተር ፕላኑ ላይ ደግሞ ትልቅ የኦዲተሪየም ስላለን ወደፊት ደግሞ በጣም ብዙ የመዝሙር ድግሶችን ኮንሰርት የሚለውን ቃል ስለማልወደው የመዝሙር ድግሶችን ደግሞ የምናካሂድበት እግዚአብሔርን እውነተኛ በሆነ አምልኮ የምናመልክበት ቦታ ይሆናል። ስለዚህ እነሱም ድምጻቸውን አሰምተዋል። በዛም በጣም ደስ ተሰኝተናል። ግን አሁንም የምንጠብቃቸው ደግሞ አሉ። ድምጻቸውን እንዲያሰሙ ደግሞ ስቲል አሁንም ደግሞ የምንጠብቃቸው አካላቶች አሉ። የእነሱም ደግሞ ወደፊት እንደሚመጡ እነሱም ድምጻቸውን እንደሚያሰሙ ተስፋ እናደርጋለን ማለት ነው። ትልቅ ነገር ነው እንግዲህ እነዚህ ዘማሪዎችና ሙዚቀኞች ማህበሩ ካስተላለፉት ሐሳብ አንዱ በጣም ልቤን የነካው እንኳን የእግዚአብሔር ቤት አሉ የሰውንም ቤት መንካት ዋጋ ያስከፍላል። በሕገ ወጥ መንገድ አግባብነት በሌለው ፍትሃዊ ባልሆነ መንገድ ሰው ግቢ ዘላ አገባም አንድ ግለሰብ ግቢ እንኳን የእግዚአብሔር ቤትና ይሄ ትልቁ አጋም ያስከፍል ነው የሚል ማስጠንቀቂያ ያዘለም ነገር ነው የተናገሩት። እንግዲህ ልብ ያለው ልብ ይላል፣ ጆሮ ያለው ይሰማል። ውዴ ህይወት ቲቪ ተከታታዮች እንግዲህ በእንዴ መልኩ የህይወት ወቅታዊ ቀጥሎ እዚህ ጋር ደርሰናል። አሁን አንድ የመጨረሻ የማሳረጊያ ሐሳብ ይቀረናል። እሱን እኔና ወንድሜ ዳዊት በጋራ ተነጋግረን ወደ ፕሮግራማችን ማሳረጊያ እንመጣለን ማለት ነው። እንግዲህ ሌላው ደግሞ መግለጫ የካውንስሉ ነበር። የኢትዮጵያ ወንጌል አማኞች ካውንስል ወቅታዊውን የኩሪፍቱ ጉዳይ በተመለከተ መግለጫ ሰጥቷል። ከዚያ መግለጫ በፊት ግን የኢትዮጵያ ቃለ ሕይወት ቤተክርስቲያን ፕሬዚደንት የሆኑት ዶክተር ጣሰው ገብሬ ነበሩ መጀመሪያ መግለጫ የሰጡት። እሳቸውን ደግሞ በመንተራስ የእሳቸውን ሐሳብ በመደገፍ በማጠናከር የኢትዮጵያ ወንጌላውያን አማኞች ካውንስል ደግሞ መግለጫ ሰጥቷል እና በካውንስሉ ጸሐፊ በፓስተር ጌትነት ለማ በኩል አማካኝነትና እስቲ ስለሱ እንመልከት። አዎ መግለጫው ያው ማክሰኞ ከነበሩት አንዱ ሁኔታዎች መሃል አንደኛው መግለጫውን ዶክተር ጣሰው የኢትዮጵያ ቃለ ሕይወት ቤተክርስቲያን ፕሬዝዳንት ሰጥተውን ነበር። መግለጫው የሚለው ምንድን ነበር ያነሱት? የሃይማኖት ተቋማት ጉባኤ እርቅ ልናደርግ እንደሆነ አይነት ነገር ተደርጎ ሐሰተኛ መረጃዎች በጣም ሲዘዋወሩ ነበር እና እሱኛው ላይ ፎቶቹን ለመመልከት ሞክሬ ነበር። ገብተው ግቢውን ጎብኝተዋል። አዎ ግን ሲጎበኙ ከእነሱ ጋር ግቢውን ማስጎብኘት የነበረበት ወንድማችን ኤርሚያስ አልነበረም እና እሱንም ስናናገረው ጭራሽ ሀሳቡ እንዳልነበረው እንዳልደወሉለት ከእሱ ጋርም እንዳልተነጋገሩ ነው። ከዛ ከወጡ በኋላ ግን ኦልሞስት በሁለቱም ሳይድ ሆነው ከሁለቱም ጋር ተነጋግረው ወደ አብረው ቁጭ ብሎ ለማውራት ቤተክርስቲያንም በዛኛው በኩል ያሉትም ደግሞ አካላት ዝግጁ እንደሆኑ አይነት ነገር ተደርጎ በጣም ብዙ መረጃዎች ሲጋሩ ተመልክተን እና በጣም ብዙ ሰዎችም ተመልክቷቸዋል። ይሄኛው ልክ እንዳልሆነና ቤተክርስቲያን ምንም የምታወራበትም ሆነ የምትደራደርበት ነገር እንደሌለ አጽንኦት ሰጥተው ፕሬዚዳንቱ ተናግረዋል። እሱኛውን በመቀጠል ደግሞ ካውንስሉም ደግሞ ይሄኛውን ድጋሚ ይሄኛውን ሀሳብ ያንጸባረቁበት ወይንም ደግሞ ምንም መስማማት የሚባል ነገር እንደሌለ ያነሱበት ነበረ። በጣም የገረመኝ አንድ ነገር ተነስቶ ነበረ መግለጫው ላይ። እሱ ምንድን ነው? እንደዚህ አይነት አብረን ቁጭ ብለን እናውራ እስቲ እንነጋገር የሚባለው ሀሳብ ራሱ የሚጀመረው መጀመሪያ ላይ ህገወጥ የሆኑት እነሱ ገብተው የገነቡትን አጥር ማፍረስ ሲጀምሩ፣ አጥሩ ካልፈረሰ ቁጭ ብለን የምናወራበት ምንም አይነት ነገር እንደሌለ ካውንስሉም የኢትዮጵያ ቃለ ሕይወት ቤተክርስቲያን ፕሬዚዳንትም
ይሄንን አጽንኦት ሰጥተው ተናግሯል ማለት ነው። እንግዲህ እኔ የኢትዮጵያ ሃይማኖት ተቋማት ጉባኤ ስለ እርቅ ከመናገሩ በፊት ስለ ፍትህ ቢናገር ምናልባት ከፈረሱ ጋሪው የቀደመ ይመስለኛል። ምክንያቱም የኢትዮጵያ ሃይማኖት ተቋማት ጉባኤ እኮ የተመሰረተው በሃይማኖቶች ስብስብ ነው። ሁሉም ሃይማኖቶች ተሰብስበው የመሰረቱት ጉባኤ ነው። እዛ ውስጥ ያሉ አመራሮች እያንዳንዳቸው የሚያገለግሉት የሃይማኖት ተቋማቱን ጉባኤ ቢሆንም የየራሳቸው ሃይማኖት አላቸው። ነገ ወደ የቤተ እምነታቸው ይመጣል ያ ነገር፣ ወደ የሃይማኖቶቻቸው፣ ወደ ሙስሊሙ፣ ወደ ኦርቶዶክሱ፣ ወደ ካቶሊኩ፣ ወደ ሌሎችም ይመጣል። እና ምናልባት አንተ አንድ ሰው እቃ ተነጥቆ የነጠቀው አካል እዛው ጋር ቆሞ አንድ ጻል ልጅ ዳቦ ተነጥቆ በጉልበት የነጠቀውም ጎረምሳ እዛው ጋር ቆሞ እያየህ ታረቁ አትልም። መልስለት ማለት ነው። ፍትሃዊነት መልስለት ነው። እኔ አይ ቲንክ እርቅ የሚለው ትርጉም እርቅ ራሱ ትርጓሜውን እንዳያጣ፣ እርቅ የተበዳደለ ሰው ጥፋተኛ ማን እንደሆነ ገና ኢንቨስቲጌት ተመርምሮ ያልታወቀ ሰው እስቲ ወደ እርቅ እንምጣ እንወያይና ጥፋተኛው ይከሳል ምናምን ይባላል። ይሄ አይን ያፈጠጠ ንጥቂያ፣ አይን ያፈጠጠ ተነጥቆ በጉልበት የተወሰደ ነገር እየታየ የሃይማኖት መሪዎች ነን እያልን የሃይማኖት ተቋምን የሚያክል ነገር እንመራለን እያልን እርቅ ሲባል የኢትዮጵያ ቃለ ሕይወት ቤተክርስቲያን አቋም አይደለም፣ ይቅርታ ጠይቃለሁ ከትልቅ ትህትና ጋር ለኢትዮጵያ ሃይማኖት ተቋማት ጉባኤ ያለኝ ጥያቄ፣ እርቅ ይቀድማል ፍትህ ማስፈን? የግል አቋሜን በጣም ያማል ስታየው ያናድዳል በጣም። እና ቅድም ኢቨን አንዳንድ ቃላትን ማሽሙንሙን ሁሉ የለብንም፣ የሆነ ማሰማመር የለብንም እንዳይሰማቸው እያለን። ይሄ ንጥቂያም አይደለም፣ ዝርፊያ፣ ሌብነት ነው፣ ወንጀል ነው። ምክንያቱም ቅድም አንተ እንዳልከው ነው፣ ዘማሪዎቹ ባወጡት መግለጫ ላይ ከተናገሩት ነገር አንዱ እንኳን ቤተክርስቲያን እንኳን የሁሉ ሚሊየን ህዝብ የሚገለገልባት ቤተክርስቲያን ቀጥቶ አንድ የድሃ ቤት ተብሎ፣ የድሃ ቤት አይደለም ባስ ውስጥ ዝም ተብሎ ዘው ተብሎ አይገባም። ባስ የከተማ ሰው ሁሉም ሰው ዝው የሚልበት ነው። እዛ ውስጥ እንኳን ዝም ብለህ ዘው ብለህ አትገባም። ባለቤት አለው፣ መክፈል ያለብህ ነገር አለ ለዛ ነገር። እዚህ ጋር ግን ምንም ባለቤት እንደሌለው መሬቱ ምንም እንትን እንደሌለው ቤተኛ እንደሌለው ቤተክርስቲያን ወጣት እንደሌላት ቤተክርስቲያን የሆነ የሚሰማው ሰው እንደሌለ መሪ እንደሌላት አይነት ነገር ታስቦ እንደዚህ አይነት ነገር መደረጉ በጣም ይሄ አይን ያወጣ ሌብነት ነው፣ ወንጀል ነው። እና ደግሞ ያው ፍትህ መስፈኑ አይቀርም፣ ጊዜ ይፈጅ ይሆናል እንጂ እውነት ተደብቃ አትቀርም። እውነት ሁሌ እውነት ነች። እና ምን ይባላል፣ በውሸት ሀገር እውነት እንግዳ ልትሆን ትችላለች። አሁን እውነትን ነው እንግዳ እያደረጓት ያሉት፣ ግን እውነት እውነት ነች። እውነት እውነት ነው። ዛሬ ባይወጣ ነገ ይወጣል፣ ነገ ባይወጣ ከነገ ወዲያ መውጣቱ አይቀርም እውነት ስለሆነ። ይህንን ይመስላል እውነት ነው። እንግዲህ እውነት ትቀጥናለች እንጂ አትበጠስ። እንግዲህ ወደ ባህላዊ አባባሎችም መግባት ጀመርን። ግን ደግሞ ይሄ እንዴት ነው፣ በእምነተኛም ደግሞ ቆመን እንናገራለን። እንደ ወንጌል አማኝ ወንጌል የሚያምን ሰው የሚታወቀው በእምነቱ ነው፣ በማመኑ ነው የሚታወቀው። የሚለየውም ከሌላው በማመኑ ነው። ስለዚህ ሆፕፉሊ ደግሞ ይሄኛውን ጊዜ ደግሞ አልፈን እዛው ኩሪፍቱ ማዕከል ደግሞ ለምስጋና እንደምንገናኝ ደግሞ ቤተክርስቲያን ስቲል ከማሸነፍ ውጭ ምንም ምርጫ የላትም። ወይ ታሸንፋለች ወይ ደግሞ ታሸንፋለች። እና ከማሸነፍ ውጭ ቤተክርስቲያን ምርጫ ስለሌላ ታሸንፈን ደግሞ ለምስጋና እግዚአብሔርን ደግሞ ለማመስገን እግዚአብሔር ደግሞ ድጋሚ ድል ሰጠን ብለን ደግሞ ልንዘምር እዛ እንገናኛለን። ግን ያኔ የሚያፍሩ አካላቶች በጣም ብዙ ይሆናሉ። በተለይ ደግሞ ቤተክርስቲያን ላይ ቤቱ ባለቤት እንዳለው ባለቤቱ ደግሞ ባይ ዘ ወይ የዚህ ቤት ባለቤት የኢትዮጵያ ቃለ ሕይወት ዋና ጸሐፊ አይደለም ወይ ፕሬዚዳንቱ አይደለም፣ ባለቤቱ ራሱ እግዚአብሔር ነው። እግዚአብሔር ባለቤት የሆነለት የሚታደገው ይሄ ምድርን የሰራ አሁን እኛ ላይ በጣም ይሄ ጉልበተኛ ጉልበት እንዳላቸው ለተሰማቸው ጉልበት የሚሰጥ ባለቤት ነው። የእኛ ባለቤት የዚህ የቤቱ ባለቤት ጉልበትን የሰጠ ነው፣ አቅምን የሰጠ ነው፣ እድልን የሰጠ ነው፣ ጊዜን የሰጠ ነው። እና በዚሁ የምናስተላልፈው መልእክት ቢኖር ይሄ ነው፣ ጊዜ የሰጠ እግዚአብሔር ነው። እድልን የሰጣችሁ ለእናንተ አሁን በመሪነት ላይ ላሉ በዛኛው በኩል ሆነው እየመሩ ላሉ የመምራትን እድል የሰጠው እግዚአብሔር ነው። ስለዚህ ባለቤቱ እግዚአብሔር ነው፣ የቤቱ ባለቤት እግዚአብሔር ነው። እግዚአብሔር ደግሞ ይጠይቃል። እውነት ነው፣ እውነት ነው። እንግዲህ ውድ የህይወት ቲቪ ተከታታዮች እንደው የመጨረሻ መልእክቴ እውነትን ተናግሮ የመሸበት ማደር። ኧረ እውነትን ተናግሮ የመሸበት አይታደርም፣ በብርሃን ነው የሚታደረው። እንደው የትም ታደርሰን እውነትን መከተል መልካም ነው እና
አንዳንድ ነገሮች ብዙ ብዙ ሊያነጋግሩን ይችላሉ እና እንደው ዝም ብሎ ምንድነው ላንቲካ ነው የሚባለው የሆነ መቀባባት ሳይኖር ፍለፊት ለፍትህ ብንቆም እንደ ሃይማኖት መሪዎችም እንደ ሌላ ትንሽ የሚያሙ ነገሮች ስላሉ ከዚህ በላይ መሄድ አንፈልግም። እንግዲህ ውድ የቲቪ ተከታታዮቻችን ህይወት ወቅታዊ እንግዲህ በእንዲህ አይነት መልኩ ቀጥሏል። እስካሁን በነበረን ቆይታ በቤተ ክርስቲያናችን አጠቃላይ ወቅታዊ ጉዳዮች ላይ ጠቃሚ የሆኑ ግንዛቤዎችን እንደጨበጣችሁ እናምናለን። አዘጋጅ ነኝ ሽመልስ ኃይሌ ከባልደረባዬ ከዳዊት ጃራ ጋር ነበርኩኝ። እስከ ሳምንት መልካም ሳምንት።